ሰላም ጤና ይስጥልን ክብራትና ክብራን ተመልካቾቻችን በእያላችሁበት እንደምንሰነበታችሁ ይህ የህይወት ገጾች ፕሮግራማችን ነው። ፕሮግራማችን በስነ ልቦና ስናምሮና ማህበራዊ ጉዳዮች ላይ ያተኩራል። በዛሬ ቆይታችን ደግሞ የስሜት ብስለት ችግሮችና መፍትሄዎችን በሚመለከት በሐሳብ የምናጋራችሁ ይሆናል። ሙሉ አዳም ታምሩና ይሻምባ ወርቄ ከእናንተ ጋር ቆይታ እናደርጋለን። እናንተም በእያላችሁበት ከኛ ጋር ሁኑ። ይሻምባው እንደምንሰነበትከ? እግዚአብሔር ይመስገን እንደሰነበትም ሁሉ ደህና ነኝ። በዛሬ ቆይታችን የስሜት ብስለትና ችግሮችን በሚመለከት ነው እንግዲህ ለተመልካቾቻችን የምናደርሰው። በተለይም ስሜት በጣም አስፈላጊ ሰዎችም ማንነታቸውን ውስጣቸውን ከሚገልጹባቸው መንገዶችና ሰው በመሆኑ ሰውነታችን ከመናሳይባቸው ነገሮች መካከል አንዱ ነው። እነት ነው እንግዲህ ዛሬ አንተም እንደነሳው ስሜትን መሰረት አድርገን ስሜት ራሱ ምንድነው? ከዛም ባለፈ ግን ስሜትን መቆጣጠርና የስሜት ልህቀት ስለሚያስፈልግ በዚህ በስሜት ልህቀት ላይ ያሉ ችግሮችን አነስተን ከተመልካቾቻችን ጋር ቆይታ እናደርጋለን ማለት ነው። እንግዲህ ጥሩ ርዕሰ ጉዳይ ነው። ስነ ልቦናዊ ጉዳይ ነው። የህይወታችን አንድ ቅመም ነውና ጥሩ ውይይት ይኖረናል። ተመልካቾቻችን በያሉበት ሆነው የተለያዩ ሀሳቦችን ጥያቄዎች ካሏቸውም ያው በስልክ መስመሮቻቸው ጊዜያቸውን ጠብቀው የሚያደርሱን ነው የሚሆን። ያው ሙሉ አዳም ታምሩና ይሻምባ ወርቄ ደግሞ ሀሳባቸውን እየተቀበልን እያስተናገድናቸው ነው ቆይታ የምናደርገው። ክብራትና ክብራን ተመልካቾቻችን በእያላችሁበት የህይወት ገጾችን ነው እየተከታተላችሁ የምትገኙት። የህይወት ገጾች አጋሮቻችን ዶክተር ክንዴ እንድሪስ የጥርስ ስፔሻሊቲ ክሊኒክ፣ ኃይለ ሚካኤል የወንዶች ልብስ ዲዛይነርና አሪያም የጉዞ ወኪሎች ናቸው። በእያላችሁበት ተከታተሉን። የአጋሮቻችን መልእክት ተከታትለን የምንመለስ ይሆናል። አርያም የጉዞ ወኪል ታላቅ መንፈሳዊ ጉዞ አዘጋጅቷል። በቅድስት ሀገር ኢየሩሳሌም የሐምሌ ቅዱስ ገብርኤልን የደብረ ታቦርና የመስቀል በዓላትን ለማክበር ልዩ መንፈሳዊ ጉዞ አዘጋጅተን ምዝገባ ጀምረናል። አርያም የጉዞ ወኪል አድራሻ አዲስ አበባ ሲኤምሲ ቅዱስ ሚካኤል ቤተክርስቲያን ጎን ሐሴት ህንጻ ሁለተኛ ፎቅ ቢሮ ቁጥር 202። በተጨማሪም ባህር ዳር ቅዱስ ጊዮርጊስ ቤተክርስቲያን ፊት ለፊት ፕሮቴክሽን ሃውስ አንደኛ ፎቅ ላይ ያገኙናል። ለበለጠ መረጃ 0962898989 0925474747 ይደውሉልን። በተጨማሪ በግልም ይሁን በቡድን ጉዞ ለሚያደርጉ አጠቃላይ የቪዛና ተያያዥ ጉዳዮች በእኛ በኩል የሚያልቁ መሆናቸውን ስንገልጽ በታላቅ ደስታ ነው። በእስራኤል ሀገር የሚገኙ ኢያሪኮን፣ ገሊላና ሙት ባህርን፣ ድብረ ታቦርና ቀራኒዮን እንዲሁም በቱርክና በግሪክ ሀገራት የሚገኙ መንፈሳዊ ቦታዎችን እናስጎበኝዎታለን። አርያም የጉዞ ወኪል፣ ሁሌም ምዝገባ፣ ሁሌም ጉዞ አለ። ለልብሶ ጥራትና ማማር ኃይለ ሚካኤል የወንዶች ልብስ ዲዛይነር። ከእንግዲህ ለሰርጎ፣ ለምርቃትና ለልዩ ልዩ ዝግጅቶ የሱፍ ከለር ምርጫ፣ የስፌትና የዲዛይን ጉዳይ እንዳያሳስቦ እጅግ ገራሚ የሆኑ የሱፍ ጨርቆችን የሚያቀርብ በወንዶች አልባሳት ስራና ዲዛይን የተካነው ኃይለ ሚካኤል የወንዶች ልብስ ዲዛይነር አለሎ። በስራ ጥራት አንደራደርም። ትህትናና ቀጠሮ አክባሪነት መገለጫችን ነው። እርሶ የሱፍ ከለር ምርጫውን ይወስኑ፣ ሌላውን ለኛ ይተውልን። በልዩ ዲዛይንና ስፌት እምር ድምቅ እናደርገውታለን። አድራሻ ባህር ዳር ቅዱስ ጊዮርጊስ አደባባይ ታዬ ሞላ ስቴሽነሪ ፊት ለፊት አንበሳ ባንክ ጎን ያገኙናል። ስልክ 0583200302 ወይም 0911410090 በሚፈልጉት ጥራትና መጠን ይዘዙ። ኃይለ ሚካኤል የወንዶች አልባሳትና ዲዛይን። ዶክተር ክንድዬ እንድሪስ የጥርስ ስፔሻሊቲ ክሊኒክ ዘመናዊ መሳሪያዎችን ከስፔሻሊስት ሐኪሞች ጋር አጣምሮ የሕፃናት ጥርስ እድገት ክትትል፣ ወጣ ገባ ጥርስን ማሳመር፣ የአፍ ጠረንን ማከም፣ ከባድ የጥርስ ህመም ሳይነቀል ማዳን፣ የአፍ ውስጥ ቀዶ ሕክምና ሥራዎች፣ ጥርስ በረጅም ጊዜ ዋስትና መትከል። ምን ይሄ ብቻ! ዶክተር ክንድዬ እንድሪስ የጥርስ ስፔሻሊቲ ክሊኒክ ተሸርፎ የቀረ ጥርስ ሳይነቀል ጃኬት መስራት፣ ጥርስ ለመትከል ያለ ቀጠሮ በአንድ ቀን መጨረስ፣ እሁድና የበዓላት ቀንን ጨምሮ ለጥርሶ ጤንነት እንሰራለን። ዶክተር ክንድዬ እንድሪስ የጥርስ ስፔሻሊቲ ክሊኒክ አድራሻ ባህር ዳር ገበያ አካባቢ ዋናው ዳሽን ባንክ ቁጭት ለልማት የገበያ ማዕከል ጎን ያገኙታል። ለበለጠ መረጃ በ0943 47 6060 ይደውሉ። ዶክተር ክንድዬ እንድሪስ የጥርስ ስፔሻሊቲ ክሊኒክ።
ريم يغزو وكيل دكتور كندي يندريس يترس سبيشاليتي كلينيكنا هايلا ميكايل يوندوچ لبس ديزاينر كلب نامسغنالن كبراتنا كبران تملكاچوچاچن يتكتاتلاچو تمتگنيوت يهيوت گچوچ پروگراماچن نو بزاري قويتاچن يسميت بسلت چگروچنا مفتيوچن بميملكت موياوي حسابوچن يمنگارا يونال اونم كانيا گار هونو يشامبور اندميتاوقو رسا گودياچن يسميت بسلت نونا يسميت بسلت بلن منطراو مندنو من مالتنو ብዙ ጊዜ ስሜታችን ያው ይታወቃል ስሜት የሚባል ቶልቶሎ ይመጣልናል በተነታኔ ያን ያህል ላልፈርጆን እንችላለን ነገር ግን የስሜት ብስለት ሲባል ምን ማለታችን ነው ጥሩ ዛሬ እንግዲህ ከተመልካቾቻችን ጋር ቆይታ ስናደርግ የስሜት ብስለትን መሰረት አድርገን ወደዛ ከመሄዳችን በፊት ግን ራሱ ስሜት ምንድነው የሚለው ነገር ማየት ጥሩ ነው ስሜት ስንል ሰው የመሆናችን አንዱ መገለጫ ነው በተለይ በዚህ በስነ ልቦና እይታ ሰው ስንል ሶስት ነገሮችን ያሳየናል አስተሳሰብ አለው ስሜት አለው ድርጊት አለው ስለዚህ ስሜት ድርጊትና ሐሳብ የሰው ስነ ልቦና መገለጫዎች ናቸው ከነዚህ ሶስት የሰው የስነ ልቦና መገለጫዎች ውስጥ ሰው ሲወለድ የሚወለደው ባንዱ ነው በስሜት ነው ስለዚህ ስሜት ከሌሎች በተለየ ሁኔታ ስንወለድ አብሮን የሚወለድ ነው ሐሳብ በኋላ ነው የሚመጣው አስተሳሰብ ያይምሮ ብስለት ተግባሮችን በኋላ ነው የሚመጡት ስለዚህ ስሜት የምንል ተፈጥሯዊ ነው አብሮን የሚወለድ ነው ከዛም ባለፈ ደግሞ የሰው ውበትም ጭምር ነው አሁን ሙሉ አዳም እዚህ በፕሮግራማችን ላይ የምናደርገው ቆይታ በዚህ ስቱዲዮ ላይ ይህ ስቱዲዮ ያማረ ነው በጣም ውብ ነው ውበት የሰጠው ምንድነው ብለን ስናስብ የተጠቀማቸው ቀለሞች የተጠቀማቸው ዲዛይኖች ናቸው ልክ እንደዛ ሁሉ የሰውን ህይወት ትርጉም እንዲኖረው የሚያደርገው በሰው ላይ የሚፈጠሩ ስሜቶች ናቸው እነዚህ ስሜቶች ከፍ ማለት ዝቅ ማለት ሰውን ሰው እንደሆነ ያሳያሉና እንግዲህ ስንወለድ በስሜት ከተወለድነ ቀስ ይያለን ደግሞ በመክንያት እናስገዛዋለን ሰውን ቀደም ብለን እንዳነሳነው በሶስት እንዳነሳነው ሁሉ ደረጃዎችን ስንመለከት በሶስት ደረጃዎች እንድንወር ተደርገን የተፈጠረን ፍጥሮች ነን ደስታ ሲያጋጠመን ከፍ ይላል ስሜታችን ማለት የስሜታችን ደረጃ ከፍ ይላል ከነባራዊ ሁኔታ ከነበረው ሁኔታ የሐዘን ስሜት ደግሞ ሲያጋጠመን ስሜታችን ይወርዳል ዝቅ ይላል ጤነኛ ወይም መደበኛ ሲሆን መሃል ላይ ይሆናል ስለዚህ በዚህ መንገድ ነው የሰው የስሜት ደረጃ የሚገለጸው ምናልባትም ስሜትን ስንጠቅስ አውንታዊ ስሜት አሉታዊ ስሜት ይያልን ጠቅሰዋለን እንግዲህ አውንታዊ ስሜት ስንል የደስታ የመነሳሳት ከፍ ከፍ የሚያደርግ ስሜቶች የሚያሳይ ያሉታዊ ስሜት ደግሞ የሐዘን የቁጣ እንዲሁም ሙሏዳ በዚህ በስሜት አይነቶች ብንመድበው የሰው ስሜት መሰረታዊ የሚባሉ የስሜት አይነቶች 6 ናቸው ስድስቱ የስሜት አይነቶች ስናዳብር ነው ሌሎቹም የሚፈጠሩት ወይም እነዛ ነገሮች በተለያየ መንገድ ሲበለጽጉ ሌሎች ስሜቶች ይፈጠራሉ ማለት የደስታ ስሜት የሐዘን ስሜት ይያለም ተጥታቸው ስምንት መደበኛ ነገሮች አሉ ስለዚህ ሰው ስሜት ይሄ ከሆነ ህይወቱን ለመምራት ስሜቱን መግራት ያስፈልገናል ማለት ነው ስለዚህ መግራት ሳንችል ስንቀር ምን ያስፈልገናል የስሜት ብስለት ችግር ያጋጥመናል ስለዚህ የስሜት ብስለት ችግር ለማለት ራሱ የስሜት ብስለት ምንድነው የስሜት ልህቀት ምንድነው ስንል አንድ ሰው ራሱን ሲረዳ እና ሌሎች ሰዎችን ሲረዳ ራሱን መረዳት ያስፈልጋል ኔ ማን የሚለውን ማንነቱን ከዛም ባለፈ ሰዎችን መረዳት ያስፈልጋል በሰዎች ቦታ ሆኖ ሰዎችን ማወቅ ያስፈልጋል ከዛም ባለፈ ራስን መግዛት መቻል እንግዲህ ቀደም ብለን እንዳነሳነው የሰው ልጅ ስሜታዊ ፍጡር ነው አንድ ጨቅላ አይተን ከሆነ ገና ምንም ያላወቀ መጀመሪያ የሚያየው ስሜቱ ነው ለፈለገ ነገሮች ማረግ ይፈልጋል አመክንዮ የለውም በስሜት ብቻ ነው የሚሄደው በደመ ነፍስ ብቻ ነው የሚሄደው ነገር ግን ምን በዚህ በስሜት መዳበር ላይ ስናመጣው ወይም በስሜት ብስለት ላይ ስናመጣው ምን ይመጣል? ስሜትን መግዛት ይመጣል። ስሜትን ለምክንያት ማስገዛት። ስሜትን ለምክንያት ማስገዛት ወይም ደግሞ የደመነፍሳዊ ስሜቱን መቆጣጠር ብቻ ደግሞ ሳይሆን ከሰዎች ጋር ያለንን መስተጋብር ጤናማ ማድረግ። ስለዚህ ሰው ራሱን ሲያውቅ ራሱን ሲረዳ እና ሌሎች ሰዎችን ደግሞ በሰዎች ቦታ ሆኖ መረዳት ሲችል ስሜቱን መግዛት ሲችልና ከሰዎች ጋር ጥሩ መስተጋብር ሲኖረው የስሜት ብስለት የስሜት ልህቀት አለው ተብሎ ይጠራል እንደው በዚህ በስነ ልቦና ጥናት ላይ ዳንኤል ጎልማን ይባላል የስነ ልቦና ተመራማሪ ነውና የሰው ልጅ ትልቁ ክህሎት እንዲያዳብሩ ተደርጎ የሚደረገው ክህሎት ብሎ የሚያነሳው ምንድነው ከአይምሮዊ ልህቀት ይልቅ የስሜት ልህቀት ነው የስሜት መዳበር ነው ስለዚህ በህይወታችን ከሚያስፈልጉን ክህሎቶች የመጀመሪያ የሚወስደው የስሜት መዳበር ነውና ለዛ ነው ዛሬም ትኩረት አድርገን የዚህ ስሜት መዳበር የስሜት ብስለት አለመኖር ብዙ ችግሮችን ሊፈጥር ስለሚችል የስሜት ብስለት በጣም አስፈላጊ እንደሆነ ጥናቶች የሚያሳያሉ
ይህን ይመስላል። በዚህ ላይ ተጨማሪ ሀሳብ ደግሞ ካለ ሙሌ? ጥሩ ሰፊ ሀሳቦች ነው የሰጠን ይሻምባው። እንደሚታወቀው ስሜት ብለን የምንጠራው በውስጣችን ለሚመላለስ ነገር እና በውጭ ለሚንጸባረቅ ጉዳይ የምንሰጠው ምላሽ ነው ስሜት ብለን የምንፈርጀው። ይህ ስሜት ደግሞ ብስለት ይፈልጋል። አንዳንዴ ስሜቶቻችን በዘፈቀደ ባልተወደደ ሁኔታ በምናንጸባርቅበት ጊዜ ከመሰረታዊና ከጤነኝነቱ አልፎ ጉዳት የሚያመጣበት አይነት አውድ ሊፈጥር ይችላል። ነገር ግን አሉታዊ ሚሆን አውንታዊ ስሜቶቻችንን በአግባቡ የመምራት ብቃትና ከሰዎቹ ጋር የሚኖረን መስተጋብር አንደኛ ራሳችን ተረድተን፣ በሌላ መልኩ ደግሞ የዛን ሰው ስሜት ተረድተን ተግባቦትን በጤነኛ መልኩ እና መናበብን መገናዘብን በአግባቡ የምንፈጥርበት ብቃት ወይም ኢንተሊጀንስ በዋናነት የስሜት ብስለት ተብሎ ይጠራል። ይህ ስሜት ብስለት አንደኛ ራሳችን ማወቅ አለብን፣ የራሳችን ስሜት ምን ይመስላል፣ ምን አይነት ስሜት ላይ ነው የምንገኘው። ሁለተኛው ግን በብቃት በስሜት ብቃት ላይ የምናገኘው የሌሎች ስሜት ደግሞ ምንድን ነው ነው። አሁን ሰው ራሱን በመረዳት ላይ ብቻ የተመሰረተ ሳይሆን ሌላው በቅርብ ያለን ሰው የመረዳት አቅሙ አብሮ ሲያድግ ነው ብቃት አለው ተብሎ የሚጠራ። ስለዚህ ከኛ ከራሳችን ስሜት ጀምረን በቅርብ አለ ካለ ሰው ጋር የሚኖረን የስሜት መናበብ የተግባቦት አቅም ስሜታችን የመግዛት የመምራት እና በአግባቡ የማስተናገድ ጤነኛ የሆነ ሚዛናዊ የሆነ አካሄድና ያንን ሚዛናዊነት ደግሞ ለሚፈለገው ዓላማ የመጠቀም ስሜትን ለተገቢው ዓላማ የመጠቀም ብቃት የስሜት ብስለት ወይም ልህቀት ተብሎ ይጠራል። እንዳነሳው በዓለም ላይ ስንኖር በዚህ ክህሎታችን የተነሳ ብዙ ስኬቶች ላይ እንድንደርስ ያደርገናል። በተለይም ማህበራዊ ክህሎት፣ ሌሎችም ክህሎቶች፣ ሌሎችም ብቃቶች እንዳሉ ሁሉ ስሜት ግን የጎላውን ድርሻ ይይዛል። ከመጀመሪያው ጀምሮ እስከ መጨረሻው ድረስ የምንጓዝበትን ጉዞ ስሜቶቻችን ናቸው በአግባቡ እንዲሄድ የሚያደርጉት። ነገር ግን ስሜት ዝቅ ያለ ከፍ ያለ ሊሆን ይችላል። አንዳንዴም ችግር ሊያጋጥመው ይችላል። ለዚህ ለስሜት ብስለታችን እንደ ችግር የሚወሰዱ ነገሮችን ችግሮች ሲያጋጥሟቸው እናስተውላለን። እንደ ችግር የሚወሰዱ ነገሮች ምንድን ናቸው? በተለይም የስሜት ብስለት የምናጣበትና ማንጠቀምበት ጊዜ ስለሚኖር ማለት ነው። ጥሩ። ውድ ተመልካቾቻችንም ዛሬ በቆይታችን ሁላችንም ራሳችን እንድንመረምር ነው እና ሙሌ፣ አንተ እንዳነሳው በህይወታችን ውስጥ ስኬታማ እንደ ግልም እንደ ማህበረሰብ እንደ ሀገርም እንዲኖረን ከተፈለገ የስሜት ብስለቶች ያስፈልጋሉ። አብዛኛውን ችግሮችም የዚህ መነሻ እንደሆኑ ያሳያሉ እና ስለዚህ የስሜት ብስለት ችግሮች ምንድን ናቸው ብለን ስንመለከት ከግለሰብ አንጻር ከማህበራዊ መስተጋብራችን አንጻር እያልን ከፍ አድርገን እንድንመለከተው ነው እና እንደው እንደ መነሻ ለማንሳት ራስን ማወቅ መቸገር አንዳንዴት ይመለከታል ያሳያል እና አንድ ሰው የስሜት ብስለት ችግር አለበት፣ የስሜት ልህቀት ችግር አለበት ብለን የምንጠራው ራሱን በትክክል ማወቅ አለመቻል። ራስን በትክክል ማወቅ አለመቻል ማለት በሁለት ዘርፍ ማየት እንችላለን ሙሌ። ራስን አግዝፎ ወይም ራስን አሳንሶ ማየት አንዱ ችግር ነው። አንዳንዴ ለራሳችን ያለን አረዳድ የተዛባ ይሆናል። ራሳችን በጣም የተለየ አድገን እንቆጥራለን። ተጽዕኖ ፈጣሪ እኔ የተለየ ነኝ ሌላኛው ሰው ብለን በተለይ የስብናም ችግር ተደርጎ ይወሰዳል እና እንዲህ አይነት መረዳቶች አንዱ ራስን አለማወቅ ተደርጎ ስለሚወሰድ ይህ አንዱ ምክንያት ነው። እንግዲህ ራስን አለማወቅ ራስን አለመሆን ስንል በቀን ተቀን ህይወታችን የሚገለጽ ነው። ሙሉ አዳም፣ አሁን በእድሜ ደረጃ ብንመለከተው በተለይ ወጣቶች ላይ ወጣቶች ራሳቸውን ተቀብለውታል ወይ? ራሳችን መቀበል ስንል ከስብና አንጻር ወጣቶች ሳይሆን ማንኛችንም ነው። አሁን ሙሉ አዳም፣ አንተም እኔም ሁላችንም ፕሮግራማችን የሚካተሉ እያንዳንዳችን ብንጠቅስ ራሳችን የሚገልጽ ስነ ልቦና አለን፣ ማንነታችን አለን። ከስነ ልቦናችን ባለፈ ራሳችን የገነባንበት ከእውቀት ጋር የተገናኘ ከሙያ ጋር የተገናኘ ማንነቶች አሉን። ራሳችን የሚገልጹ ቤተሰቦቻችን ማንነቶች አሉን። የተወለድንበት አካባቢ ያለ ማንነት አለ። ራሳችን ደግሞ እንደ ሀገርን ስንመለከት ኢትዮጵያዊነት ማንነቶች አሉን፣ ባህሎቻችን አሉን። ይህን ማንነቶቻችን በትክክል አውቀን ተረድተነዋል ወይ? ራሳችን ይህ በዚህ መንገድ እየተገነዘብን ነው ወይ? ወደ ግል እንምጣና ብዙውን ጊዜ ሰዎች ራሳቸው ጋር ግጭት የሚፈጥሩት ሶስቱ የስብዕና መዋቅሮች መስማማት ካልተቻሉ ነው። አንዳንዴ ውስጣችን ላይ ያለው ድብቁ ማንነታችን ላይ ያለው ማንነታችንና የምንገልጸው በተግባር የምንገልጸው ማንነታችን ሊለያይ ይችላል። ስለ በጎ ነገር እያወራን በጎ ነገር ተግባር ከሌለን ምናልባት ደግሞ የምናደርጋቸው ነገሮችና ውስጣችን ላይ የምናስባቸው ነገር ከተጣረሱ ይህ ራሱ ሌላ እክል ይፈጥራል። ስለዚህ ሀሳቦቻችን፣ ስሜቶቻችንና ድርጊቶቻችን መዘነፍ ካጋጠመ ራሳችን መሆን አልቻለም ማለት ነው። ራስን አለመሆን ይታያል። እንዲሁም በዚህ በተለይ ቀደም ብዬ በወጣትነት እንዳነሳሁትም ሰው አንዳንዴ ቤተሰቡ ሁሉ ይክዳሉ። ሙሉ አዳም ቤተሰቡ ይክዳስ ምንድን ነው
እንዴው ከተበው ሳቆለ ማህበረሰብ ለምሳሌ ቤተሰቦቻችን ገጠር ላይ ያሉ በዛ እናልባት እኛ እኮ ነው የገለጽ ነው ትክክለሉም ለያሰብናቸው እኮ በባዶ እግራቸው የሚሄዱ በጣም በችግሩስ እኛን ያሳደጉን ቤተሰቦቻቸው ግን እኛ ጋር እንዲሆኑ አንፈልግም። አንዳንዴ ስታስበው በዚህ መንገድ የተዛባ ምኑ ታየዋለ። እኛ የራሳችን ሌሎች ማነቶችም አሉ አንቀበለውም። እኛ ኢትዮጵያዊ ማነቶችን አለን። እኛ ኢትዮጵያዊ ማነቶቻችን ሳይሆን እኛ ምናደንቃቸው ግን ሌሎችን ነው ሌሎችን ባህል ነው። እኛ ኢትዮጵያ ውስጥ ሆነን በስነ ልቦና ቀኝ ግዛት ሌሎችን ሐሳብ እናራመድ ከሆነ ራሳችን አልሆነ ማለት ነው። ያንዱ መገለጫ ነው። ከዛም ባለፈ ቀደም ብለን ስናነሳ እንደነበረው ስሜትን መግዛት አለመቻል። እንግዲህ ሰው በስሜት ነው የሚወለደው ስሜታዊ ፍጡር ነው። ስለዚህ መጀመሪያ የሚቀድመው ስሜት ይመጣል ከዛ ምክንያት ይመጣል። ነገር ግን ስሜትን ማስቀደም ሁሌ ከሆነ ሁሌ ስሜታችን ይመራን ከሆነ ሐሳባችን ማይገዛን ከሆነ እና በመክያታዊ ማንነት ከሆነ ያንዱ የስሜት ብስለት ችግር ነው ማለት ነው። አንዳንዴ በመደበኛ ህይወት ላይ ሙሉ አዳም ስትመለከት አይ እኔ እኮ ንጻነት ፈልጋለሁ ይላል ሰው። እኔ የሚፈልገውን ስሜት እንደፈለኩ ማረግ ፈልጋለሁ ማንም ሰው ተጽዕኖ እንዲያደርግ ቢያልፈልግም ይላል። ይሄን በስነ ልቦና እይታ ብትመዝነው አንድ ሶስት አይነት ስፍና መዋቅሮች አሉ አይደል ሙሉ አዳም። አንደኛው የደመ ነፍስ ይሆን እንደፈለገ አድርግም ይላል። ይሄ ባህል መሰረት ያላደረገ እንሳው የሆነ ስፍና መዋቅር አለ ያየውን ነገር ሁሉ ማድረግ የሚፈልግ ምንም ኖር የለበት ሃይማኖታዊ እይታ ማየት የማይፈልግ እንደፈለገ የሚያደርግ ስፍና መዋቅር አለ። አይ ሌላኛው ደግሞ አይ አይበጅም ይሄ ነገር በጎ አይደለም ከማህበረሰቡ እይታ ከሃይማኖት አንፃር ኖር ነው ይላል። ይህን ጥሰን አደረግነ ማለት እንደፈለገ አደረግነ ማለት እንደውም በነፃነቱ ሳይሆን ያለ ነው በተገዥነት ስነ ልቦና ውስጥ ያለ ነው ማለት ነው። ስለዚህ ራስን አለመግዛት ለህሊና ተገዥ አለመሆን ያንዱ ያሳየናል። ከዛም ባለፈ ደግሞ ሰው ራስ ወዳድ መሆን ማለት ራስ ላይ ብቻ ትኩረት አለማድረግ ለሰዎች መኖር አለመቻል የሰዎች ችግር የሰዎች ህመም ማይሰማን ከሆነ አንዱ የስሜት ብስለት ችግር ነው። ለምሳሌ ተግባቦት ላይ ያለን ተግባቦት ምንድን ነው? ለምን አሁን ጥያቄ ብናነሳ ለምን እንደምንቆጣው ለምን እንደምናዘነው ለምን እንደው ሌሎች የስሜት ሁኔታዎች የሚያጋጥሙን አሁን ቤተሰብ ላይ ለምን ግጭት የሚያጋጥመን በምናያቸውና በመሰማቸው ነገሮች ለምንድነው ስሜታችን የሚቀድመው? ምናልባት በሰዎች ቦታ ሆነን ሚዛን አድርገን ሳንመለከታቸው ሊቀርተ ሊሆን ይችላል። ስለዚህ የሰዎችን ችግር እንደራስ አድርጎ አለማየት ራስ ላይ ብቻ ትኩረት ማድረግ ለኔ ብቻ ማለት እኔ ብቻ ልደመጥ የሰዎች ጉዳይ አለ ማለት አሁን ይሄን በየትኛውም የቀን ተቀን ህይወታችን ላይ ምናልባት ጉዳይ ለማስፈጸም ስትሄድ ከሰዎች ጋር ባለመስተጋብር የእያንዳንዱ ላይ የምትገነዘበው ነው። ሌላኛው የጤናማ የሆነ ተግባቦት ማለመኖር አሁን አለመደማመጥ እኔ ብቻ ነኝ የኔ ብቻ ነው ትክክል ብሎ ማሰብ እነዚህ ሁሉ የስሜት ብስለት ጉድለቶችን የሚያሳዩ ናቸውና መታከምም ወይም ደግሞ መፍትሄም ይሻሉ በኋላ እናነሳለን። እዚህ ጋር ተጨማሪ አስተማማ ማለት በጣም አንተም ስታነሳ እንደነበረው በተለይም ስሜት ብለን ምንጠራው ከኛ ማንነት ጋር ብቻ የሚቀር ሳይሆን በሌሎቹ ሰዎች ስሜት ውስጥም ይገባ ነው። ለምሳሌ አንተና እኔ አሁን እዚህ ስቱዲዮ ቁጭ ብለን እንኳን በጣም ተግባቦት ስላለን ነው ሐሳቦችን በጋራ ምናራምዳቸው። ስለዚህ ሳንነጋገር እንኳን ምንግባባበት ማለት ነው። ሳንን ቃላዊ በሆነ ሁኔታ ብቻ ሳይሆን ስሜታችን የሚናበብ ፍጥረቶች ነን። ይሄ እንደሌሎች ግዑዛን ፍጥረታት ዝም ብለን ተያይተን ዝም የሚባል ሳይሆን ያንዳንዱ የአይኖቻችን አከፋፈት የፊታችን ገጽታ የቆዳችን ነገር በአጠቃላይ ፊታችን የሚናበበው ነገር ስሜቱን የሚናበብበት መሳሪያ ሆኖ የሚታይ ነው። ይህም በመሆኑ ከኛ አልፈን ሌሎች ሰዎችን በመናየበት ጊዜ ማህበራዊ ተግባቦት ላይ ዝቅተኛ የሆነ ይሄ ጓደኝነትን በመመስረት ለጓደኞች አክብሮት በመስጠት ፍቅር በመስጠት ደስታችን በመግለጽ ሌላም አሉታዊ የሆኑ ስሜቶች ግን አስፈላጊ የሆኑ ነገሮችን ለምሳሌ ሀዘን አሉታዊ ስሜት ነው ግን የሚያስፈልግበት ጊዜ አለ። ያዘኑ ሰዎች ጋር ተገኝተን ሀዘናቸውን ስንጋራኩ ስሜታችን እየገለጽን ነው። በቃል ሊሆን ይችላል ተጨማሪ ነገሮች ስለሚያስፈልጉት ደስታ ቤት ተገኝተን ደስታቸውን እንጋራለን። ይህ አይነት የማህበራዊ ተግባቦት የማህበራዊ መስተጋብር ችግር ካለ አንዱ የስሜት ብስለት ችግር ሆኖ ሊጠቀስ የሚችል ነው። ከዚህ በተጨማሪ ተነሳሽነት ማጣት ነው ለሚባለው ነገር ለሚደረገው ነገር በዙሪያችን በጣም የሚያስደስቱ ነገሮች ወይም ደግሞ የሚያሳስቡ የሚያሳዝኑ ነገሮች ኑሮ ለነሱ ነገሮች ምላሽ አይሰጥም ማለት ያ ሰው ከእንትን ወጥቷል ከስሜቱ ወጥቷል ስሜት አልባስ ከመሆን የሚደርስ እክል እንዳለ ይታወቃል። ስለዚህ ስሜት በእንደዚህ አይነት መመዘኛዎቹ ታይቶ እነዚህ አስተውሎቶች ችግር ካጋጠማቸው የስሜት ብስለት ተደርጎ ሊቆጠር እንደሚችል ነው እንግዲህ ከሐሳባችን የምንጋራ። ክብራትና ክብራን ተመልካቾቻችን በእያላችሁበት እየተከታተላችሁት የምትገኙት የህይወት ገጾች ፕሮግራማችን ነው።
بزاري قويتاتشن دقمو يسميت بسلة چگروچن مفتيوچن يتنگاگر نگنيالن ملوات دامتامرو نشان باوركي كان نانتگار نو سرچتاتشن ياسكيدن يمن نگنيو نانتام كنياگار هنو بكتا ودا ليلو چاساوچن نامرادلن بتاليم يسميت بسلة اندين ديوان چگرن دياغاتم ويم يادرگو مكنياتوچن وروتال زنبلو مفتا رايدلن اندساو سميت انديوان بين ويم لزيوستاني ابقاي يمهبرايو هيوت يدكم بين تانساشنت لتابلو اي وسنم እነኛ ሰው እንደዚህ አይነት ውሳኔ ስለማይወስን ማለት ነው ምንድናቸው እነዚህ ምክንያቶች አንድ ሰው እንደዚህ አይነት ማህበራዊ መስተጋብር ራስን አለማወቅ ስሜትን አለመቆጣጠር ሌላም ተመሳሳይ ተያያዥ የሆኑ ይዘቶች ላይ ያሉ ክፍተቶች እንዲስተዋሉ የሚያደርጉ ምክንያቶች ምን ሊሆኑ ይችላሉ ይሻምባ ጥሩ ነው ሙሉ አዳም አንዳንድ በተለምዶ ስሜታዊ አትሁን እንላለንና ስሜታዊ አለመሆን አይቻልም ስሜት ተፈጥሯዊ ነው ግን ስሜትን በምን መንገድ እናስተናግደዋለን ስንቆጣ ወይ ምትላይ ስሜት ሲሰሙን በመንገድ ነው የምንፈታቸው በመንገድ ነው የምንገልጻቸው የሚለውን ነገር እና ስሜት እንዴት ማዳበር አለብኝ የሚለውን ነገር ትኩረት ማድረግ ያስፈልጋልና ሰው ለምንድን ነው ስሜታዊ የስሜት ብስለት ሊኖር ያልቻለ ብለን ስንጠቅስ ቀደም ብለን ስናነሳ እንደነበረው የስሜት ብስለት አንዱ ክህሎት ነው ክህሎት ደግሞ በልምምድ የሚመጣ ነው ስለዚህ በብዛት የልምምድ ማነሶችም አንድ ምክንያት አድርገን ወሰዳቸዋለን በዋናነት ግን ሶስት ነገሮችን ብናነሳ መልካም ነው ስነ ህይወታዊ ስነ ልቦናዊና አካባቢያዊ ምክንያት አድርገን ብንወስድ ጥሩ ይሆናል ስነ ህይወታዊ ስንል ደመነፍስን የሚያሳየን ደመነፍስ በተለይ ሁለት ባህሪያቶች አሉ ሰው ስሜታዊ ሲሆን ስሜታዊ ስንደሰትም ይሁን ያዘን ስሜት ሲያጋጥመንም ይሁን ወይም ደግሞ ሌሎች ያልተፈለጉ አሉታዊ ብለን እንጠራቸው ወይም አውንታዊ ብለን በመንጠራቸው የስሜት አይነቶች ሲሰማን ሁለት መሰረታዊ ባህሪያቶች አሉ አንደኛው የሰውነት ስርዓተ ሂደት ጋር የተገናኘ የባዮሎጂካል የሚባለው አክቲቪቲ ጋር ወይም ፋንክሽን ፊዚዮሎጂካል የሚባለው የሰውነታችን ስርዓት ሂደት ጋር መሰረት ያደረገ ምልክቶች አሉ ወይም ማሳያዎች አሉ ከዛም ባለፈ ደግሞ ከአመለካከት ጋር ከአሳሰብ ጋር ያለው ለዛ ነው ሰው ብዙ ጊዜ ስሜታዊ ሲሆን ውሳኔ አትወስን የሚባለው ነገሮችን የምናይበት መንገድ የምንሰጥበት ምክንያታዊ ነገሮችን የምንረዳበት ግንዛቤያችንም ጤነኛ ስለማይሆን ነውና በተለይ በዚህ በስነ ህይወታዊ ላይ ስንመጣ ሰው እንዲቆጣ የሚያደርገው ነገር ሲኖር ሰውነታችን ላይ የተለያየ ለውጦች ይፈጠራሉ ይህ በሰውነታችን ስርዓት ሂደት ጋር ማካይነት ነው አሁን ለምሳሌ መንገድ ላይ ይሄድ የሆነ አስደንጋጭ ነገር ቢያጋጥመ ወይም የሆነ ነገር ሳናስበው ቢፈነዳብን የስሜታችን ደረጃ ይለያያል እንጂ እንግዲህ ስሜት ግላዊ ነው አንዱ የሚያስቆጣው ነገር ሌላኛው ላያስቆጣው ይችላል አንዱ የሚያሳዝነው ነገር ላያሳዝነው ይችላል እንደ ስሜት መዳበር ሁኔታ ነገር ግን ምን ይፈጠራል በዛ በተፈጠረው ወጫው ጫና ማካይነት ሰውነታችን ለራሱን ዝግጁ ያደርጋል ስለዚህ መፍራት አንዳንዴ በጎ ነው ራስን ለመከላከል ሰውነታችን ያጋጠመውን ነገር ለመከላከል የሚፈጠርበት መንገድም ነው ነገር ግን ይሄኛው አለማዳበር ለእያንዳንዱ ነገር የዚህ ሰውነታችን የሚፈጠረው ስነታችን የሚፈጠረው አለማዳበሩ የስሜት ልህቀታችን ሳይዳብርና ሁሌ በዚህ በደመነፍሶች እየተመረ እንዲል ያደርገን ይችላል ግን በዋናነት እንድናየው የምንሞክረው የስነልቦናዊ ምክንያቶችን ነው ስነልቦናዊ ምክንያቶች ስንል ለስሜቶቻችን እንድንቆጣም ያደርገን እንድናዝንም ያደርገን እንድንፈራም ያደርገን እና ሌሎችን ንሰል ምንድነው ብለን ስንወስድ ለነገሮች የሰጠንበት ትርጓሜ ጭምር ነው ለምሳሌ ሙሉ አዳም መንገድ ላይ ስትሄድ አንድ ሰው ያልተገባ ንግግር ቢናገር ለምን ነው የተቆጣው ስለዚህ ይሄን ወደ አንተው ሰደውና የተረጎምኩበት መንገድ ነው ማለት ነው አሁን ስራ ገበታ ላይ ሙሉ አዳም ከስራ ገበታ ተባራል ቢባል ወይም ተመርካቾቻችን በህይወታቸው ላይ አንድ ነገር አጋጥሟቸዋል ቢባል ለምን ነው ያስሚት የተሰማል ነገሮች እኮ የተረጎምንበት መንገድ ነው አንድ ሰራተኛ ከስራ ገበታ ተባራል ሲባል ስለዚህ ከስራ ገበታ መባረሩ ይተረጎማል በደን ስለዚህ ስራ ላገኘ ማለት ነው ለሰዎችን ማስተዳደር አልችልም ማለት ነው በቀጣይ ገንዘብ ከሌለ ደግሞ ይያለ ነገሮችን ይተረጉማቸዋል ነገሮችን የምንተረጉምበት መንገድ ስሜቶችን ያመጣቸዋል ስለዚህ ለነገሮች ያለን አመለካከት ለነገሮች ያለን ግንዛቤ ስሜታችን ወይም የስሜት ልቀታችንን እንዳናዳብር ሊያደርገን ይችላል ከዛም ባለፈ ደግሞ አመለካከቶቻችን በዚህ በስነ ልቦና ላይ አመለካከታችን ስንል አንዳንዴ ራሳችን እንወስነዋለን ኒኮ በተፈጥሮ በጣም ቁጠኛ ነን እንላለን ኒኮ በተፈጥሮ እንደዚህ ነው ተፈጥሮ ስሜት አለን ግን ስሜት ስለት ግን በማዳበር ምናመጣው ነው ስለዚህ አመለካከታችን ነው በጣም ቁጠኛ ነኝ ከልጅነቴ ጀምሮ ሰዎች ደግሞ እንደዚህ ነው ብዬ ማሰብ ከሆነ በዛ ነው መመራው የህይወቴ መመሪያ አደርጋለሁ ስለዚህ እነዚህ ነገሮች የስሜት ልቀትን እንዳናዳብርና ሁሌ ስሜታዊ እንድንሆን ያደርገን ይችላል ከዛም ባለፈ የህፃናት ባህሪ በልጅነት የነበረ ባህሪያቶች ምንድናቸው አሁን በልጅነት ህፃናቶች ይህ አንዱ የስብና የስነ ልቦና ወይም የአእምሮ ችግርም ጭምር ነው የአእምሮ ክልም ነው ማለት ከመጠን በላይ የሆነ የልጆች የባህሪ ችግር በልጅነት ጀምሮ እየዳበረ ሲሄድ ያ ደግሞ መነሻ አለው ልጆች ለምንድነው ቁጠኛ የሆኑት
በልጅነታቸው ምናልባት ያደጉት ቃሲ ሰብሩ ባካባቸውን ነገር ስሜታቸው እንደፈለገ ሲተገብሩ ነው። ግን ምንድነው መሆን ያለበት ሰው ስሜታዊ ፍጡር ነው ብለናል። ነገር ግን ቃሲ ያለ ያደገ እድሜው እየጨመረ ሲመጣ አይምሮ ደግሞ በእውቀት ሲሞላ ነገሮችን መገንዘብ አይምሮ ይዳብረ ይመጣል። ስለዚህ ስሜቱን በመካት ማስገዛት ይጀምራል። ነገር ያን ማዳበር ሳይችል ሲቀርጻናቶች ልጆች ከልጅነታቸው ጀምሮ ስሜታዊ ሲሆኑ ሲመጡ ይሄም እንደ አንድ ማሳያ ነው። ይሄ ከምን ጋር ይገናኛል? ምናልባት ከልጆች አስተዳደግ ጋርም ይገናኛል። ልጆች እና አስተዳደጋቸው ከምን ጋር ነው? የስሜት ብስለት ወይም አንዱ የስሜት ብስለት ማሳያ ማህበራዊ መስተጋብር መፍጠር ነው። የሰዎችን ችግር እንደራስ አድርጎ ማየት ነው። ነገር ልጆች ከማን ጋር ነው የሚያድጉት? ከቁስ ጋር ማደግ፣ ከአሻንጉሊት ጋር ማደግ፣ ከሰው ጋር አለመገናኘት፣ ስለዚህ ስሜታቸውን አለማውጣት። አንዳንዴ ቤተሰብ ልጆችን ሲያሳድግ ከሰው ጋር እንዳይገናኙ የሚያደርግ ከሆነ ስለዚህ ስሜታቸውን እንዴት መቋጠር እንዳለባቸው እንዴት መግለጽ እንዳለባቸው አያውቁትም ልጆች። ስለዚህ የስሜት መዳበር ደግሞ ያደገ ይሄድ ነው። አሁን ስሜታቸውን ቁጥነት ሲያመጡ ከዛ በኋላ ደግሞ ራሳቸውን ሲቆጣጠሩ ስለዚህ በሂደት ውስጥ ይመጣ ነው ማለት። ስለዚህ አስተዳደጋችን አንዱ የስሜት ልቀት እንዳናዳብር የሚያደርገን ማህበራዊ መስተጋብር ጋር ሰዎችን መቻል፣ የሰዎችን ችግር መረዳት፣ ይህ ከሰዎች ጋር ስኖር የሚመጣ ነገር ነው። ከዛም ባለፈ አስተዳደግ ላይ አሁን ብንመለስ አሁን ሙላደም በአድማጮቻችንም በደንብ በህይወታችን ብንወስደው ልጆቻችን ስንቀጣ እንዴት ነው የምንቀጣው? እንገርፋቸዋለን፣ እንቆጣቸዋለን። ሲያለቅሱ ደግሞ አታልቅስ ነው የምንላቸው። ስሜታቸው እንዲወጣ እንፈቅድላቸውም። እያንዳንዱን ነገር የሚሰማቸውን ሀሳባቸውን እንዲገልጹ አናበረታታቸውም። ከዚህ ጋር ምንድነው ልጆች ስሜታቸውን ማውጣት ያስፈልጋቸዋል። የወጣውን ስሜት መገንዘብ ያስፈልጋል። በቀጣይ ግን ስሜታቸውን በየት መንገድ መግለጽ እንዳለባቸው ግን ማዳበር እንዳለባቸው ደግሞ ማሳየት ያስፈልጋል። ከዛም ባለፈ እንደ ባህልም የሚቆጠሩ ነገሮችን ያዳብሩታል። ሙላዳም አሁን ብዙ ጊዜ በማህበረሰባችን ዘንድ ይቁጠኛ እንቢተኝነትን በጣም ከአሸናፊ ጋር በተሳተ መንገድ አሸናፊነት የራሱ መለያ አለው። አሸናፊነት ጀግንነት ስንል ስሜትን መቋጠር የሚችልና በሌላ መንገድ ነው። ነገር ግን ይህ ቁጠኛነት ግልፍ መሆን ነገር እንደ ጥሩ ባህሪ ተደርጎ መወሰድ፣ ዝምተኛ ትዕግስተኛ መሆን ደግሞ እንደ ተሸናፊነት ተደርጎ በማህበረሰብ ዘንድ መወሰንም ይህ ስሜትን እንዳታዳብር የሚያደርጉ እንደ ምክንያት የሚወሰዱ ናቸው። ጥሩ ሀሳቦችን ያነሳ ዝርዝር ሀሳቦች ስለሆኑ አንድ ሁለት ሀሳቦችን ግን እዚህ ጋር ለመጨመር ያህል በተለይ ልጆች ጋር የተያያዘውን ሀሳብ መጠናከር ያስፈልጋል። ምክንያቱም ስሜት የሆነ ዘመን ላይ የሚከሰት ሳይሆን አብሮ የምናገኘው ነው። አንድ ህጻን ልጅ ገና እንደተወለደ ከአካባቢው ጋር ከወላጆቹ ጋር ሊግባባ የሚችለው በስሜቶቹ አማካኝነት ነው። በአስተዳደግ ሂደት የሚፈጠሩ ክፍተቶች ግን የመጥፎ የሆነ የስሜት አካሄድ ወይም ልንቆጣጠረው ወደማንችል የስሜት እድገት ሊመጣ ይችላል። ለምሳሌ ወላጆች ሲቀጡ እንኳ ለምንድን ነው የምንቀጣው ብሎ ማሰብ መቻል አለባቸው። በጣም ትልቅ ጨንገር ይዞ ወይም ቀበቶ ፈቶ ወይም ኤሌክትሪክ ይዞ ልጁን በጣም ያሰቃየዋል። ወይም እናትም ብትሆን እንደዚህ አይነት እርምጃ ሊወስዱ ይችላሉ። ይህንን የሚያደርጉት ልጁን ያጠፋውን ጥፋት ለመቅጣት ነው ወይስ ራሱ ሰዎች ስሜታዊ ስለሆኑ ነው የሚለውን ማወቅ አለብን። ልጃችንን ካላግባብ ቀጥተነው እኮ ሌላ ጊዜ እንጸጸታለን። ራሱ ጸጸትም አንድ ስሜት ስለሆነ ማለት ነው። ጸጸቱ ግን አላስፈላጊ ጸጸት ነው። መጀመሪያ ያንን ልጅ ለመቅጣት የሚያስችሉ ምክንያቶች አሉ ወይ? ጥፋቱ ምንድን ነው? መቼ ነው ያጠፋው? ያ ልጅ መቀጣትን ይወደዋል ወይ የሚለውን ማሰብ ነበረብን። እና በአንድ በኩል ልጁን እየቀጣ ስናሳድገው ልጁም ሊያሳድገው የሚችለው የስሜት አይነት እየቀጡ ማስኬድን ነው። እየቀጣን ያሳደግነው ልጅ ነው ስሜቱን ሳይቆጣጠር በኋላም የተለያዩ ኃላፊነቶችና ሁኔታዎቹ ቢያጋጥመው እንኳ በስራ ሁኔታ ቢገኝ እየቀጣ መኖር ነው የሚፈልገው። ለምን? የስሜት ብስለት የለውም። ከስራ ቦታው ቢያድግ ይሄ የስራ ዘመናቱ ላይ እንኳ መጥቶ ሰራተኞቹን እያባረረ እየተሳደበ ምናምን በስድብ ከስሜት መግለጽ አልፎ ቃላዊ በሆነ የአስተሳሰብ ችግር ከሀሳብ ጋር ሲዋሃድ የሚፈጠሩ ነገሮች አሉ። እነዚህ አንዱ የልጅነት ዘመናችን ላይ ያሉ ጭቁን የሆኑ አስተዳደጎች የኋለኛው የስሜት ብስለታችንን የመግታት አቅም ይኖራቸዋል። ችግር እንዲፈጠር የማድረግ ሁኔታዎች አሉ። በጨዋትነት ጊዜም እንደዚሁ ጨዋታ፣ ለምሳሌ ኳስ ሲጫወቱ ያደጉ ልጆች፣ ከጓደኞቻቸው ጋር ተግባብተው ያደጉ ልጆች፣ ከሰፈር ልጆች ጋር ብዙ አይነት መስተጋብሮች ፈጥረው ያደጉ ልጆች እና ተገልሎ ከአንድ ቤት እንደ እቃ እንደሆነ ቁሳቁስ እንደሆነ የብፌ እቃ ያደገ ህፃን የተለያየ ስሜት ነው የሚኖራቸው። ምክንያቱም ችግር መፍታት፣ ስሜትን መቋቋም፣ ጠንካራ መሆን፣ ራስን መግለጽን እየተለማመደ ነው የሚመጣ። ከስሜት ይዘቶች መካከል አንዱ ራስን መግለጽ ነው፣ ሰልፍ ሪፍሌክሽን ተብሎ የሚጠራው። ሪፍሌክት ያደርጋል። እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ ብሎ ስሜቱን እያንጸባረቀ ይመጣል። ያንን ስሜት ሳያንጸባርቅ የሆነ ዘመን ላይ ቢደርስ ግን ልጁ ወይም
በህፃነቱ የተከሰተው ክስተት በኋለኛው ዘመኑም ተጽዕኖ እየፈጠረ ይመጣልና እንዲህ አይነት የጨዋታ ሂደታቸው የቅጣት ሁኔታችን ማህበራዊ መስተጋብሮቻችን ሁሉ ከስሜቶቻችን ጋር የተሳሰሩ እንደሆነ ያሳያል። ግን እንደ ስሜት ብስለት እዚህ ጋር ልንወስደው ምንችለው ምልክቶቹ ምንድናቸው? የስሜት ብስለት ችግሮች አሉ ስንል እንደ ምልክት ሊወሰዱ ይችላሉ? እንደ መገለጫ ምናቸው ነገሮች ካሉ እስኪ የሻምባው እዚህ ጋር ተነሳሳ። ጥሩ ሙላዳም ቀደም ብለን ስታነሳ እንደነበረው በተለይ ከልጆች ጋር ትኩረት ማድረግ የሚገባው ነውና በኋላ የሚኖሩን አሁን ላይ ያለን ስነልቦና ስንል መነሻ ሀሳብ እንደወሰድ ነው ስሜት እና ሀሳቦቻችን ተግባር ነው አይደል? ዛሬ ስሜት ነው እያነሳን ያለ ነው። አሁን ያለን ስሜት አሁን ላይ የመጣ አይደለም፣ ከልጅነታችን ጀምሮ እያዳበርነው የመጣን ጭምር ነው። እና በተለይ በልጅነት ወቅት ላይ ደግሞ የሚደረጉ የአስተዳደግ ሁኔታዎች ልጆች በተምሮ ሊያመጡ ስለሚችሉና ሌላ ያልተገባ ስብዕና ሁኔታም ሊጋብዛቸው ስለሚችል ትኩረት መደረግ ያለበት ነው። እናንተ ስታነሳ እንደነበረው እንግዲህ ምልክቶቹ ምንድናቸው ብለን ስናነሳ የስሜት ልህቀት ወይም የስሜት ብስለት አለመኖር ለስሜት ተገዥ መሆን ነው። እንግዲህ መጀመሪያ የሚመጣው ስሜት ነው ብለናል። ስሜትን ግን በሀሳብ መምራት ያስፈልጋል። ነገር ግን ከዚህ ጋር ምንድነው የምናየው ምልክት የስሜት ብስለት ከሌለ ለስሜታችን ተገዥ ነው የምንሆነው። በደመነፍስ መሄድ፣ በምክንያት አለመመራት፣ ደመነፍስ ያለን ብቻ መከተል ኑ ታስተውለዋለህ። ይህ ደግሞ ወደ ምን ያመራል? ወደ ግጭት መሄድ። አሁን ግጭት ሰው ከራሱ ጋር ይጋጫል። በራሱ ላይ ያለውን የስብዕና መዋቅሮች በአግባቡ መስተናገድ ካልቻለ ወደ ቀውስ ይገባል፣ ወደ ጭንቀት፣ ወደ ውጥረት። ያ ውጥረት ደግሞ ወደ መሬት ይገለጻል፣ ከሰዎች ጋር ያለ ማስተጋብር ይሄዳል። በነገር ላይ ሙሉ አዳም ከበሽታ ይልቅ እና ውድ አድማጮቻችንም ተመልካቾቻችንም ከበሽታ በበለጠ የሚተላለፈው ስሜት ነው። ከአንተ ያለው ስሜት ይተላለፋል። ምናልባት አንተ አሁን በጣም በደስተኛ ስሜት ውስጥ ስትኖር በአካባቢ ያሉ ሰዎች ሁሉ ጥሩ ደስታን ይጋራሉ። በቁጠኝነትና በጣም በሀዘን ውስጥ ከሆንክ ደግሞ ያ ስሜት ይጋባል። አሁን ቤት ላይ ያለ የአባት ቁጠኛ መሆን የእናትና የሌሎቹ ቁጠኛ እና ደስተኛ ሀዘንተኛው መሆን ይህ ስሜት እንዲጋባ ነው የሚያደርገው። ልጆች ስሜታቸው እንዳይገዙ ያደርጋል፣ እነሱም በዛ ስሜት እንዲሆን ነው የሚያደርገው። ስለዚህ ምንድነው የስሜት ልህቀት ሳይኖረን ሲቀር ግጭት ነው የምንፈጥረው። ከራሳችን ጋር ግጭት እንፈጥራለን፣ በአካባቢያችን ካለ ሰው ጋር ግጭት እንፈጥራለን። እንደ ማህበረሰብ ብንመለከተው የብዙ ችግሮች የብዙ ቀውሶች እንደ ምክንያት የምትወስደው የስሜት ብስለት ማነስ እና ወደ ማህበረሰባዊ ግጭት የሚያመራንም እንደዚያ ነገሮች ናቸው። እና እንግዲህ ሰው እንደ ግል ነው የምንመራ የምናየው። አሁን እንደ ግል ነው የምንችለው። ከግል አሁን አገር ስንል ከየትም አይመጣም። ጥሩ ግለሰብ ካለ ጥሩ ቤተሰብ ይኖራል፣ ጥሩ ማህበረሰብ ይኖራል፣ ጥሩ ሀገር ይኖራል። ጥሩ መሪ ሲኖር ወይም በየትኛውም ደረጃ ጥሩ አባት መሪ ሲሆን፣ ጥሩ እናት መሪ ስትሆን፣ በየትኛውም የስራ ቦታ ላይ ስታነሳ እንደነበረ ጥሩ የሚመራ አካል ሲኖር ሌሎችንም አርአያ መሆን ይችላል። ነገር ግን የስሜት ብስለት ከሌለ ምንድን ነው የሚያደርገው? ጥሩ መስተጋብር የለንም ከሰዎች ጋር። ምናልባት መስተጋብራችን መቆየት አይችልም፣ ችግሮችን መፍታት አንችልም። በራስ የመታመን ስሜታችን ዝቅተኛ ነው የሚሆን። ቀደም ብለን ስናያቸው የነበሩ ነገሮች አሉ፣ ራስን አለመግዛት፣ ራስን አለማወቅ፣ የሰዎችን ችግር እንደ ራስ አለማየት እና ጤናማ የሆነ ተግባቦት አለመኖር፣ አለመደማመጥ ትመለከታለን። እነዚህ ደግሞ እንደ ችግር የሚወሰዱ እና መፍትሄም የሚሹ ነገሮች ናቸው። በጣም ጥሩ። አንተ እንዳነሳው በተለይ እንደ ምልክት ሲወሰድ ይህ ስሜት ማለት በሌላ መልኩ ሀሳብን ጉልበት እንዲኖረው ሀሳብም ደግሞ ካለ ግብታዊ የሆነ ውሳኔ በአግባቡ ጤነኛ የሆነ ተግባራት ላይ እንዲውል የሚያስችል ነው። ብዙ ጊዜ መሪዎቹ ተጫዋቾቹን፣ ፖለቲከኞቹን፣ የማህበረሰብ መሪዎቹን፣ በስራ ቦታ የተለያየ ኃላፊነት የሚሰጣቸው ሰዎች ይሄ ነው ብለን የምንከፍለው አይደለም። እያንዳንዱ ሰው የስሜት ብቃት የስሜት ብስለት ካለው ችግሮችን የመፍታት አቅም ይኖረዋል። ምክንያቱም የሚወስናቸው ውሳኔዎች አመክንዮአዊ ናቸው። ይህ ግልብ የሆነውን ስሜት ወይም ደግሞ ጤነኛ ያልሆነውን ስሜት በመከተል ብቻ ሳይሆን ምክንያታዊ የሆነ አመክንዮአዊ የሆኑ አስተሳሰቦችን አብሮ ስለሚያዋህዳቸው የነዛ የሁለቱ ውህደት የሀሳብና የስሜት ውህደት ጤነኛ የሆነ ውሳኔ ለማህበረሰብ የሚተርፍ ለሀገር የሚተርፍ ለራስ ደግሞ ጤነኛ መንገድን የሚያሳይ ነው። ስለዚህ እንዲህ አይነት አንተ የገለጽካቸው ምልክቶች በአጠቃላይ እንደ ምልክት ሊወሰዱ የሚችሉ ናቸው። ማተኮር ያለብን ግን እንዲህ አይነት ነገሮች ሲከሰቱ እኛ ራሳችን ስሜታችን አለማወቅ ይጀምራል። ምልክቱ ስሜትን አለማወቅ ነው። ምን እየሆንኩ ነኝ የሚለውን አያውቀውም ብዙ ሰው። ምን አለበት ማለት ነው። አንዱ ምልክቱ ስሜትን ራስን አለማወቅ ነው፣ ወይም ከራስ ጋር አለመግባባት፣ ወደ ውስጥ ያለን ተግባቦት። እኔ ከራሴ ጋር መጀመሪያውኑ ተግባቦት ከሌለኝ ከሌላው ሰው ጋር ተግባቦት ሊኖረኝ አይችልም። ጠንካራ ስሜት ካለ ግን ተግባቦቴን ጤነኛ በሆነ ሁኔታ ማስኬድ ይቻላል። የዚህ ጉድለትና ክፍተት ካለብኝ እኔ የምናገረው እኔ የምሰራው እኔ የማደርገው ድርጊት በሰዎች በኩልም ቢሆን በምንም አይነት መልኩ ሊንጸባረቅ አይችልም። ምክንያቱም ያ ስሜት እኔን ጎድቶኛል፣
ያ ጉዳት ደግሞ በሌሎች አይንም ሲታይ ሚዛን የደፋ ሳይሆን ይወረደ እንዲሆን ያስችሏልና በጣም ብዙ ምልክቶችን እዚህ ጋር መጥቀስና ማስተዋል ይቻላል። ግን ከብዙ በጥቂቱ እንዲህ ሊጠቀሱ ይችላሉ። ክብራትና ክብራን ተመልካቾቻችን እየተከታተላችሁት የምትገኙት የህይወት ገጾች ፕሮግራማችን ነው። በዛሬ ቆይታችን ደግሞ የስሜት ብስለትና ችግሮችን እየተነጋገርን እንገኛለን። ሐሳብና አስተያየታችሁን ጥያቄያችሁን ማድረስ ይቻላል። 0583281128 የስልክ መስመራችን ነው። በርዕሰ ጉዳያችን ላይ የሚያጠነጥኑ እንደ ልምድ እንደ ጥያቄም እንደ ግንዛቤም የሚጠየቁ ነገሮች ካሉ መደወል ይቻላል። ከዚህ ደቂቃ ጀምሮ ከኛ ጋር መገናኘት የምትችሉበት ሰዓት ላይ መሆኑን መናገር ፈልጋለሁ። ያው ወደ ሐሳባችን እንቀጥላለን። ይህ የስሜት ብስለት ችግሮች ደግሞ የተለያዩ ጉዳቶችን ያመጣሉ። አንድ ሰው በስሜት ጠንካራ ካልሆነ የተለያየ ዕውቀት፣ ክህሎት፣ አስተሳሰብ፣ አረዳድ ቢኖርም እንኳን ስሜት ትልቅ አቅም ነው። ከውስጥ ይሄ ምንድነው የመሬትን ተፈጥሮ ስናይ ከውስጥ የሚወጣ ቮልካኖ ተብሎ የሚጠራ ወይ ደግሞ ይሄ ቅልጥ የሆነው አለት ወደ ውጭ በሚመጣበት ጊዜ ብዙ አካባቢዎችን ይለውጣል። ከሰው ልጅም ከውስጡ ተጠራቅሞ የሰነበተ የኖረ ያደገ ስሜት አላግባብ በሚንጸባረቅበት ጊዜ ጉዳት ማምጣቱ አይቀርም። በግለሰቡ ዘንድ፣ በማህበረሰብ ዘንድ፣ እንደ ሀገር፣ እንደ ዓለምም ስሜት በራሱ እጅግ አስፈላጊ ስለሆነ ከዚህ ባለፈ መልኩ ግን የስሜት ብስለቶች ችግሮች በመኖራቸው ብዙ ጉዳት እንደሚከሰት ይታወቃል። ምን ምን አይነት ጉዳቶችን ሊፈጠሩ ይችላሉ ከስሜት ብስለት ችግር የተነሳ? ከስሜት ብስለት ጋር የተገናኙ ከግለሰብ ጀምሮ እስከ ማህበረሰብ እስከ ሀገር ያሉ ችግሮችን ማየት ይቻላል እና እንግዲህ ስንል ምንድነው የስሜት ብስለት በየትኛውም የህይወታችን መስመር ውስጥ የሚገባ ነው። በግለሰብ ከግለሰብ ከጤናችን ጋር በተገናኘ ይገባል፣ እንደ ማህበረሰብ እንደ ቤተሰብ እና በየትኛውም አመራር ላይ በየትኛውም የኃላፊነት ደረጃ ላይ የሚገባ ደረጃ የሚገባ ነው እና ምናልባት ከአይምሮ ጤና ጋር ብንመለከተው የተለያዩ ችግሮች ይኖራሉ። ያው ተመልካቾች አሉ፣ ተመልሰን እንገናኛለን። ጤና ይስጥልን። ማንን በል ከየት ነው? ከአዲስ አበባ። ሀሳቦትን እስኪ ይቀጥሉ። ልጅ የለውጥ አቤት። ልጅ ከጉና ጋር በተለበ የስሜት መለዋወጥ ይችላል እና ይሄ የስሜት መለዋወጡ አንዴ ብስጭት አንድ ይፈታል እና መፍትሄው ምንድን ነው? ምን ምን አይነት ምልክቶች ነው ያሉት? እንደ ስሜት ምን ምን አይነት ጠባያቱን ወይም የስሜት መገለጫዎችን ያስተውላሉ እርስዎ? የስሜት መገለጫዎቹ ያን ያክል እንኳን አይደሉም፣ ግን ሰሞኑን የስሜት ፍላጎቱ ቀንሷል። ስሜት የሚሰጠው ነገሮች ደግሞ አሁን ስሜት አይሰጣቸው። በተከታታይ የተከሰቱ ናቸው ወይስ የአንድ ሳምንት ወይም የሁለት ሳምንት የጥቂት ቀናት ክስተቶች ናቸው እነዚህ? አዎ፣ አንድ ሁለት ወር ሞልቷል። መልካም፣ እናመሰግናለን። ምላሹን ይጠብቁ፣ ሀሳብ እናጋራዎታለን። ስለደወሉ እናመሰግኖታለን። እና ምን ምን አይነት ጉዳቶች ይመጣሉ፣ ምን አይነት ችግሮች ናቸው የሚስተዋሉ የሚለውን ነው እያየን የምንገኘው። ጥሩ። እንግዲህ ጉዳቶች ከጤና ጋር ማገናኘት እንችላለን። የጤናን ደግሞ የአካላዊ ጤናና የስነ ልቦና ጤና አድርገን በሁለት መልኩ ማየት እንችላለን። በተለይ ከዚህ ከአካላዊ ጤና ጋር የተገናኙ ነገሮች በብዛት እነዚህ ጥናቶችም እንደሚያሳዩት የማይተላለፉ የሚባሉ በሽታዎች በብዛት የሚፈጠሩት ከዚህ ጋር የተገናኘ ነው። ስሜትን በአግባቡ መምራት አለመቻል፣ ከቁጣ ጋር ከንዴት ጋር የተገናኙ ሌሎች ከአሉታዊ የስሜት አይነቶች ጋር የተገናኙ እነዚህ የማይተላለፉ በሽታዎች የሚባሉት እንደሚፈጠሩ እንደሚከሰቱ ያሳያል። ከዛም ባለፈ የስነ ልቦና ቀውስ ከአይምሮ ጤና ጋር የተገናኙ ሌሎች ችግሮችም ይፈጠራሉ። እንደ ግለሰቡ ብንመለከተው እንኳን እንደ ግለሰብ ብንመለከተው ብዙን ጊዜ የስሜት ልህቀት ከሌለን፣ የስሜት ብስለት ከሌለን፣ ሁሌ ቁጠኛ ከሆነ፣ ሁሌም የሚሰማን ስሜት በደምነስ ምናስተናግድ ከሆነ ምን አይነት ነገሮች ሊያጋጥሙ ይችላሉ? እነዚህ የአይምሮ መረበሾች የምንላቸው ከውጥረት ጋር የተገናኘ፣ ከጭንቀት ጋር የተገናኘ፣ ከድባቴ ጋር የተገናኘ ነገሮች ይመጣሉ። ሰው ራሱ መረዳት ሳይችል ሲቀር፣ ሰው ከሰዎች ጋር መግባባት ሳይችል ሲቀር ሌላ ቀውስ ነው የሚመጣው። ምናልባት አንዳንዴ ምሏደም ይህ ደመነፍስ የሚባለው ስሜት ሁሌ ራስን በደስታ እንድትቆይ አያደርግህም። እንደፈለግ ነገሮች እንድንገልጽ ያደርግንና በሌላ ጊዜ የስነ ልቦና ቀውስ እንዲፈጠር ነው የሚያደርገው። በጣም ጥሩ። ያው ተመልካች አለን፣ ተመልሰን እንገናኛለን። ጤና ይስጥልን። ማንን በል ከየት ነው? በደርጋ ከስቴ። እሺ፣ ይቀጥሉ። ያው ይህ ጥያቄ ነው። እሺ፣ ሀሳቦትን ይቀጥሉ። ስለ ስሜት ብስለት ነው እየተነጋገርን የምንገኘው። እሺ፣ ያው ጥያቄ ነው የምጠይቀው። እኔ እንኳን ያው ወጣት ነኝ፣ ጥሩ አመለካከት፣ ጥሩ ስሜት ነበረኝ።
እሺ ወጣት ነኝና ሰው ስሜት ደበረኝ። ስሜቴም ደግሞ ጤነኛ ሆነ ዘለቀታ ያለው ነው። አሁን ግን ወጣትነት ላይ በቃ የነበረኝ ጥሩ አመለካከት ሁሉ ጥሩ ስሜት ሁሉ በቃ ትክክለኛ ያልመጣበት አጋጣሚ ያለ ምናልባት ተመልካቻችን ምን አይነት ስሜቶች ናቸው የሚያስተናግዱ? ምናልባት ወጣት ሲሉን እስኪ ያሉትን የእድሜ ደረጃን በዚህ ያሉትን ቢገልጹልና ምን አይነት ስሜቶች ነው የሚያስተናግዱት? ከመቼ ጊዜ ጀምሮስ? ትምህርት ቤት እየተማርኩ 8ኛ ክፍል ነበርኩ። አዛ አሁን አሁን የቀድሞ አመለካከት ያን 3 አመት ያለፈ አመለካከት ትንሽ በቃ ብስጭት የማለባሪ ነው ያለኝ አሁን። እና አንዳንድ ሽማግሌዎችም ሰዎችም ሲመክሩኝ በቃ ዘለቄታ ያለው ምክር ይመስለኛል። ለለቱ ትክክለኛ አስተሳሰብ እረዳለሁ። ከዚያ በኋላ ግን ብዙም መተግበር ሁኔታ ብዙም አይደለውም። ስለደወሉ እናመሰግናለን። ሀሳብ እናጋራውታለን። ይከታተሉን። ክቡራትና ክቡራን ተመልካቾቻችን በያላችሁበት እየተከታተላችሁት የምትገኙት የህይወት ገጾች ፕሮግራማችን ነው። በቆይታችን የስሜት ብስለትን፣ ችግሮችና መፍትሄዎችን እየተነጋገርን እንገኛለን። አጋሮቻችን አሉ። ዶክተር ክንድየ እንድሪስ የጥርስ ስፔሻሊቲ ክሊኒክ ኃይለ ሚካኤል የወንዶች ልብስ ዲዛይነርና አሪያም የጉዞ ወኪል የህይወት ገጾች አጋሮች ናቸው። መልእክቱን አድምጠን ተመልሰን የምንገናኝ ይሆናል። ከኛ ጋር ሁኑ። ዶክተር ክንድየ እንድሪስ የጥርስ ስፔሻሊቲ ክሊኒክ ዘመናዊ መሳሪያዎችን ከስፔሻሊስት ሐኪሞች ጋር አጣምሮ የህፃናት ጥርስ እድገት ክትትል፣ ወጣ ገባ ጥርስን ማሳመር፣ የአፍ ጠረንን ማከም፣ ከባድ የጥርስ ህመም ሳይነቀል ማዳን፣ የአፍ ውስጥ ቀዶ ህክምና ስራዎች፣ ጥርስ በረጅም ጊዜ ዋስትና መትከል። ምን ይሄ ብቻ! ዶክተር ክንድየ እንድሪስ የጥርስ ስፔሻሊቲ ክሊኒክ ተሸርፎ የቀረ ጥርስ ሳይነቀል ጃኬት መስራት፣ ጥርስ ለመትከል ያለ ቀጠሮ በአንድ ቀን መጨረስ፣ እሁድና የበዓላት ቀንን ጨምሮ ለጥርሶ ጤንነት እንሰራለን። ዶክተር ክንድየ እንድሪስ የጥርስ ስፔሻሊቲ ክሊኒክ አድራሻ ባህር ዳር ገበያ አካባቢ ዋናው ዳሽን ባንክ ቁጭት ለልማት የገበያ ማዕከል ጎን ያገኙታል። ለበለጠ መረጃ በ0943476060 ይደውሉ። ዶክተር ክንድየ እንድሪስ የጥርስ ስፔሻሊቲ ክሊኒክ። ለልብሶ ጥራትና ማማር ኃይለ ሚካኤል የወንዶች ልብስ ዲዛይነር። ከእንግዲህ ለሰርጎ፣ ለምርቃትና ለልዩ ልዩ ዝግጅቶ የሱፍ ከለር ምርጫ፣ የስፌትና የዲዛይን ጉዳይ እንዳያሳስቦ እጅግ ገራሚ የሆኑ የሱፍ ጨርቆችን የሚያቀርብ በወንዶች አልባሳት ስራና ዲዛይን የተካነው ኃይለ ሚካኤል የወንዶች ልብስ ዲዛይነር አለሎ። በስራ ጥራት አንደራደርም። ትህትናና ቀጠሮ አክባሪነት መገለጫችን ነው። እርሶ የሱፍ ከለር ምርጫውን ይወስኑ፣ ሌላውን ለኛ ይተውልን። በልዩ ዲዛይን እና ስፌት እምር ድምቅ እናደርገውታለን። አድራሻ ባህር ዳር ቅዱስ ጊዮርጊስ አደባባይ ታዬ ሞላ ስቴሽነሪ ፊት ለፊት አንበሳ ባንክ ጎን ያገኙናል። ስልክ 0583200302 ወይም 0911410090። በሚፈልጉት ጥራትና መጠን ይዘዙ። ኃይለ ሚካኤል የወንዶች አልባሳትና ዲዛይን። አርያም የጉዞ ወኪል ታላቅ መንፈሳዊ ጉዞ አዘጋጅቷል። በቅድስት ሀገር ኢየሩሳሌም የሐምሌ ቅዱስ ገብርኤልን፣ የደብረ ታቦርና የመስቀል በዓላትን ለማክበር ልዩ መንፈሳዊ ጉዞ አዘጋጅተን ምዝገባ ጀምረናል። አርያም የጉዞ ወኪል አድራሻ አዲስ አበባ ሲኤምሲ ቅዱስ ሚካኤል ቤተክርስቲያን ጎን ሐሴት ህንጻ ሁለተኛ ፎቅ ቢሮ ቁጥር 202። በተጨማሪም ባህር ዳር ቅዱስ ጊዮርጊስ ቤተክርስቲያን ፊት ለፊት ፕሮቴክሽን ሃውስ አንደኛ ፎቅ ላይ ያገኙናል። ለበለጠ መረጃ 0962898989 0925474747 ይደውሉልን። በተጨማሪ በግልም ይሁን በቡድን ጉዞ ለሚያደርጉ አጠቃላይ የቪዛና ተያያዥ ጉዳዮች በእኛ በኩል የሚያልቁ መሆናቸውን ስንገልጽ በታላቅ ደስታ ነው። በእስራኤል ሀገር የሚገኙ ኢያሪኮን፣ ገሊላና ሙት ባህርን፣ ድብረ ታቦርና ቀራኒዮን እንዲሁም በቱርክና በግሪክ ሀገራት የሚገኙ መንፈሳዊ ቦታዎችን እናስጎበኝዎታለን። አርያም የጉዞ ወኪል፣ ሁሌም ምዝገባ፣ ሁሌም ጉዞ አለ።
አሪያም የጉዞ ወኪል ዶክተር ክንዲየን ድሪስ የጥርስ ስፔሻሊቲ ክሊኒክና ኃይለ ሚካኤል ወንዶች ልብስ ዲዛይነርን የህይወት ገጾች አጋሮቻችን ስለሆኑ ከልብ እናመሰግናለን። ክብራትና ክብራን ተመልካቾቻችን በእያላችሁበት እየተከታተላችሁት የምትገኙት የህይወት ገጾች ፕሮግራማችን ነው። በቆይታችን የስሜት ብስለት ችግሮችና መፍትሄዎችን እየተነጋገርን እንገኛለን። በእያላችሁበት ሆናችሁ እየተከታተላችሁን ስለሆነ ሐሳብ፣ አስተያየት፣ ጥያቄም ልምድም የምታነሷቸው ነገሮች ካሉ በ0583208128 ደውሉልን። ቆይታ አድርጉ፣ ሐሳባችሁን አንጸባርቁ። የሻምባው ያው ያነሳ ነው የሚገኘው የስሜት ብስለት ችግሮች የሚያደርሷቸው ጉዳቶች አሉ። እንደ ግለሰብ፣ እንደ ማህበረሰብ፣ እንደ ሀገርም ብዙ ነገር ሊያመጣ ይችላልና ምን ምን ጉዳቶች ናቸው የሚለው ሐሳብ ነው እየተነጋገርን የምንገኘው። ሐሳቡን ከተል ይችላል። እንደምንሻ ሐሳብ ስሜታችን አለመንከባከባችን፣ ስሜታችን በአግባቡ አለመግለጻችን፣ እነዚህ ማይተላለፉ የሚባሉት በተለይ አካላዊ ጤና ችግር እንደሚያደርስ እያየን ነበርና ከአካላዊ ጤና በተለይ እነዚህ ማይተላለፉት ችግሮች ባለፈ ደግሞ የስነ ልቦና ቀውሶች እንዲፈጠሩ ያደርጋል። ሰው በድባቴ ውስጥ እንዲኖር በቁጣ ውስጥ አሁን ሰው በቁጣ ውስጥ ቆይቶ በዚህ በውጥረት ቆይቶ በውጥረት እንደቆየ አይቆይም። ውጥረቱ ወደ ጭንቀት ከዛ ወደ ድባቴም ይሄዳል። ወደ ሌላኛው የስነ ልቦና ችግር ወይም የአእምሮ ህመም ነው የሚያመጣውና የስነ ልቦና ችግር እንዲኖር ማድረግ ከዛም ባለፈ ለሱስ ተገዥ እንዲሆን ማድረግ አስተውለ ከሆነ አንዳንዴ ሰው ስሜታዊ ወይም ሱስ ስሜታዊ ነው ብሎ በሚጠቅሰው መንገድ ቁጣ ሲያጋጥመው ሲናደድ ሌሎች ሱሶች መጠቀም ምናልባት ደግሞ ጭንቀቱን የፈታሁ መስሎ ይታየውና ወይም ይታያቸውና ወዳልተፈለገ መንገድ ያለ አግባቡ መፍትሄ ይፈልግና ሌላ እክል ደግሞ ይፈጥራልና ለሱስ ተጋላጭ መሆን እንጠበታለን። ሐሳቡን ያው ተመልካቻለን። ጤና ይስጥልን። ጤና ይስጥልን። ማንን በል ከየት ነው? ሙሉ አዳም እንዴት ነህ? ከየት? ሙሉ አዳም እንዴት ነህ? አንተ እንዴት ነው? መጀመሪያ ደህና ነን። ስለ ስሜት ብስለት ነው እየተነጋገርን የምንገኘው። ሰላም ነው እንዴ? እናንተ እንደው በሁሌ ስደውላለሁ፣ ዛሬ ነው ድምፅ ያገኘው የተነሳልኝ። ስለ ደወሉን ደስ ብሎናል። አዎ ፍሬው ነኝ ጓደኛ፣ እንደው በግል የምፈልግ ነበረ። ተኮሶበር ፍሬው መዝሙር ሳስጠና የነበርኩት ሀሳቡ ስለ ስሜት ብስለት ነው። ወደ ሀሳቡ እስኪ ቀጥሉ። ጥሩ ስለ ስሜት ብስለት የሚያወራ ስለሆነ እሳቸው ስሜታቸውን ቢገልጹ ጥሩ ነው። ስሜታቸው ነው ስለያዩ ደስ ብሏቸው ስሜታቸውን የገለጹና ስለገቡ እናመሰግናቸዋለን። የሚያመጣውን ጉዳት ነው እየተነጋገርን የምንገኝ። እንግዲህ እንዳየነው ለብዙ ጉዳቶች በተለይ ከዚህ ከአይምሮ እክል ጋር የተገናኙ ጉዳቶች ያጋጥማልና ሱስ አንዱ የአይምሮ ህመም ጭምር ነው። ሰው ወደ ሱስ እንዲገባ ያድገው ይችላል። ያልተፈለጉ የስብና ችግሮች፣ የስብና መዛባት ሁሌ ስሜታዊ በህነ ቁጥር ያን ስሜታችን መግዛት ካልቻልን ወደ ላይኛው የስብና ቀውስ የስብና መዛባት ሊወስደን ይችላል። ከዛም ባለፈ እንደ ቤተሰብ ብንወስደው አሙሉ አዳም ለብዙ ቤቶች መበተን ወይም ለብዙ ቤቶች ሰላም አለመሆን እና ለማህበረሰብ ቀውሶች ስሜትን ካለመቆጠር ጋር ሊገናኝ ይችላል። ለምሳሌ መግባባት ባለመቻል፣ መደመጥ ባለመቻል፣ ስሜትን መግዛት ባለመቻል፣ የሌላኛውን ችግር እንደራሱ አድርጎ ባለማየት ባልና ሚስት ሊጋጩ ይችላሉ። ከግጭትም አልፎ ከቤት ሰላም ከማጣትም አልፎ ቤተሰቡ ሊበተንም ይችላል። ይህ ብቻ አይደለም፣ በቤተሰቡ ላይ የሚፈጠር ችግር ብቻ አይደለም፣ በስራ ቦታ ላይ እንደ ማህበረሰብ አሁን ቀውሶቻችን እንመለከታቸው። የተለያዩ በህይወታችን ላይ የሚያጋጥሙን ቀውስ በስሜት ብቻ አይተናቸው ምክንያታዊ ነገሮች ማየት ስላልቻልን እና ሀሳባችን ማስቀደም ስላልቻለ የተፈጠሩ ይሆናሉ። እና እነዚህ ነገሮች ሁሉ ችግር እንዲፈጠር ማድረግ እንግዲህ ከግጭት ጋር ከጦርነት ጋርም ታገናኘዋለን። ከዛም ባለፈ በህይወታችን ውስጥ ስኬታማ እንዳንሆን የሚያደርገን ነው። ሁሌ ሀሳብን ትተን ሀሳብን ከኋላ አድርገን ስሜትን እያስቀደምን የምንሄድ ከሆነ በስራችን ውጤታማ፣ በትዳራችን ውጤታማ፣ እንደ ሀገርም ውጤታማ እንደባንሆን ነው የሚያሳየው። ጥሩ ሀሳቡን እንመለስበታለን። ተመልካች አለን። ጤና ይስጥልን። አብሮ ይስጥልን። ማንን በል ከየት ነው? ከላሊበላ አባይ። እሺ ይቀጥሉ እስኪ። ምንድን ነው ያው የስሜት ብስለት በሚለው ነው ርዕሳችን። እሺ እና ልጠይቅ የፈለኩት ምንድን ነው፣ እኔ ያው ወላጅ ነኝ እና አንድ ልጅ አለኝ። ያው ትምህርት ተመርቋል። እድሜው ደግሞ 28 ዓመት አካባቢ ነው። ግን ምንድን ነው መሰለህ፣ ተወሰነ ጊዜ ወዲህ ትንሽ የስሜት መዘበራረቅ ነገር አለ። በዚህ ምክንያት ያው ብዙ አይነት ችግር እየደረሰበት ነው ያለው።
በስራ ስኬታማ ነው ግን ስትነግረው ያው ያለመቀበል ነገር አለ። ይሄ ነገር አሁን የአይምሮ ችግር ነው ወይስ ደግሞ እንደው ከምንድን ነው የሚመደበው መፍትሄ ምንድን ነው የሚለውን ለመጠየቅ ነው። ምክንያቱም አሁን የሌለ ባህሪ ሁሉ እያመጣ ነው ያለው። ድሮ አይጠጣም ነበር አሁን ወደ መጠጥ ሄዷል። ያው እኔኛ ደግሞ በባህል ያው ከዚህ ከማጭቅ ጋር ነው የምናገናኘው ያው እንዲህ ሆኗል እንዲህ ተደርጎበታል ከሚል ነገር ጋር አብዛኛው በማህበረሰቡ እንዲህ አይነት ትምታሜ ላይ ነው ያለ። ግን የሚያሳዝነው ከዚህ በፊት ምንም መጠጥ አያውቅም ምን አያውቅም እስከሚመረቅ ድረስ ከግቢ ከዩኒቨርሲቲ እስከሚወጣ ድረስ በስኬት በቃ ነው የወጣው። አሁንም ስራ ይዟል በጣም በውጤት በተሸላሚነት ነው። ግን ከቅርብ ጊዜ ወዲህ ግን ውስብስብ ያለ ነገር ውስጥ ገባና ስሜት ዝብርቅርቅ ምን እንደሚያስቀይመው አታውቅም ምን እንደሚያስነሳበት ነገሮችን አታውቅም። አጋጣሚ ከስራ ቦታ ላይ ሁሉ ወድቆ በቃ በዚህ ስሜት የግድ በቃ በመከራ ነው ወደ ቤት የምናመጣው። አሁን በመጨረሻ ደግሞ የደመርጋት ችግር አጋጠመው እግሩ አካባቢ ማለት ነው። እና ይሄ ነገር ነው ከአይምሮ ጋር የሚገናኝ ነገር ሆኖ ነው ምን በቃ ምን ማድረግ እንዳለብኝ ግራ ሲገባኝ ስሜቱ በጣም ዝብርቅርቅ ያለ ያልነበረ በልጅነቱ በጣም በባህሪው ዙሩ የነበረ አሁን በስራ አጋጣሚ ጥሩ የሚባል ደረጃ ላይ ነው። ግን አሁን በቃ በምንም ባላሰብከው ሁኔታ ሁሉ ስራ ሁሉ ለማቆም ይገደዳል። እግሩ አሁን ያብጣል ሰውነቱ ያብጣል። ያ ችግር ደግሞ ደመርጋን ነው ተብሎ ያው በበጊዮን ሆስፒታል ተኝቶ ሁሉ ታክሞ መጥቷል። ግን የበለጠ ሆነ አሁን ችግሩ ማለት ነው። ኦልሬዲ አሁን ስራ የማቆም ሁሉ አዝማሚያ እየታይበታል። ስሜት የመረበሽ ከመሬት ተነሱ አይናገርም ብዙ መናገር አይወድም ግን ወደ ዱላም ወደ ምንም አሁን ይሄ ነገር ሲዘበራበቅብኝ ይሄ ስሜቱ ምን ሊሆን ይችላል? የአእምሮ ችግር ወይስ ምንድን ነው? አሁን ወዴት እያዘመመ ሄደ መሰለህ? ወደ መጥፎ ነገሮች ወደ መጠጣቱ ወደ ምኑ ሲጨነቅ እንቅልፍ ሲያጣ ለምንድን ነው ብለህ ስጠይቀው እንቅልፍ የለውም ለልጅም ተገትሮ ስለሚያድር እንዲህ ነው ሆነ። እና የመጨረሻው መፍትሄ ምን ሊሆን ይችላል? እና በጣም አጋጣሚዎችን ሳይ እንደው ባማክር ብዬ ስላሰብኩኝ ነው። ጥሩ ነው። በዝርዝር ሀሳቡን ስላቀረቡልን ስለደወሉም በጣም እናመሰግናለን። ሀሳብ እናጋራውታለን። ይከታተሉን። እሺ መቀጠል እንችላለን። የሚያደርሰው ጉዳት ላይ ነው የስሜት ብስለት ችግሮች ጉዳቶች ምንድን ናቸው? ጉዳቶች እንግዲህ ብዙ ናቸው እና ከግለሰብ ጀምሮ እስከ ማህበረሰብ እስከ ሀገር ድረስ የሚጎዳ ነው እና የጤናማ የሆነ ስሜት ከሌለ ወይም የስሜት ብስለት ከሌለ ከግለሰብ የአይምሮ እክል ከጤና እክል ባለፈ እንደ ሀገርም ከግጭት ጋር ከጦርነት ጋር የሚገናኙ ከማህበረሰብ ካለመቻቻል ጋር የሚገናኙ ነገሮችም እንደሚከሰቱ ነው የሚያሳየው እና ይህ ደግሞ ስኬት ጋር ታገናኘዋለ። ሰው ስሜቱን መቋጠር ካልቻለ በየትኛውም ዘርፍ ላይ ስኬታማ መሆን አይችልም። ለስኬታማነት ትልቁ ቁልፍ ነገር ቀደም ብለን ዳንኤል ጎልማን ብለን እያነሳናቸው ላይ የሚያነሳ ነው ምንድን ነው? የአእምሮ ልቀት ሳይሆን የስሜት ልቀት ነው። ስለዚህ ሰው በስሜት ልቀቱ ሲሆን ጤናማ የሆነ ህይወት ይኖረዋል። ነገር ግን በዛ ውጭ ከሆነ ደግሞ ጤናማ የሆነ ህይወት አይኖረንም ማለት ነው። በጣም ጥሩ ሰፊ ሀሳቦችን ነው ያነሳው። በተለይ የስሜት ብስለት ችግሮች መሰረታዊ የሆኑ ጉዳት መምጣታቸው አይቀርም በግለሰብ ደረጃም በሀገርም። ከዚህ በተጨማሪ ይቅርታ በማህበረሰብ ደረጃም የሚኖሩ አቅሞቻችን እንዳንጠቀም ያደርጓሉ። አንድ ግለሰብ በውስጡ የሚመላለሰው ስሜት ምቾት የማይሰጠው ከሆነ ያን ማንጸባረቁ ስለማይቀር በሚሰራቸው ስራዎች ሁሉ ከአቅም በታች አፈጻጸም ይኖረዋል። ማህበራዊ ግንኙነቱን እንዲላላ ሊያደርግ ይችላል። ሌሎችም ነገሮች እውነት ነው የመከሰት አቅም አላቸው። እውነት ነው ሙሌ። በተለይ ከቤተሰብ ጋር ብንመለከታቸው በቤተሰብ ውስጥ የሚፈጠሩ አለመግባባቶችን ብንመለከታቸው ከልጆች አስተዳደግ ጋር አንተም እያነሳ ነበረ ልጆቻችን የምንቆጣቸው ከምን አንጻር ነው? እኛ ስሜታችን መቆጠር አልችል ብለን ነው ወይስ ከምን አንጻር ነው? ስለዚህ ቤተሰብ ላይ ሰላም ከሌለ እንግዲህ የማህበረሰብ ትልቁ ነገር ትዳር ነው፣ ቤተሰብ ነው። ስለዚህ ጤናማ የሆነ ትዳር ስንመሰርት፣ ጤናማ የሆነ ማህበረሰብ ስንፈጥር የተሻለ ነገር ይኖራል። ውድ ተመልካቾቻችን በመከታተል ላይ የምትገኙት የህይወት ገጾች ፕሮግራማችን ነው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን።
ክብራትና ክብራን ተመልካቾቻችን በእያላችሁበት የህይወት ገጾች ፕሮግራማችን ነው እየተከታተላችሁም ትንገኙት ተመልሰን ተገናኝተናል ስለ ስሜት በስለተና ችግሮች ነው ያወራን የሚገኘው ይሸምበው እንደመጨረሻ ለተለይም ተመልካቾቻችን ማሳብ ያነሱ ስለነበረ እንዴት ነው እናሳድገው ይሄን የስሜት በስለት ክፍተቶች ካሉ ዝቅተኛ የስሜት በስለት ካለን በዛው መቀጠል የለበትም ሰው የሚያሳድጋቸው ክህሎቶች አሉና ስሜት ደግሞ የሚያድግ ነው ወደሚወደድ ነገር መውሰድ ይችላልና ምን አይነት መንገዶችን ነው ምን አይነት ክህሎቶችን ነው ለስሜት እድገታችን መጠቀም ይኖርብን የሚለውን ከአድማጭ ከተመልካቾቻችን ሐሳብ ተነስተን ወደ መጠቀለያ ሐሳቦች እስኪንይት ጥሩ እንግዲህ ስሜት ክህሎት ነውና የስሜት በስለስንል ክህሎት ነው መዳበር የሚችል ነውና ሁላችንም ትኩረት ማድረግ ያለብን ምንድነው ስሜቶቻችን ማወቅ ምንድነው የሚሰማን ስሜት ሲሰማን ምንድነው የምናደርገው አሁን ስንቆጣ ስናዝን የምናደርገው ነገር ምንድነው የሚለውን ስሜት በደንብ ማወቅ ያስፈልጋል ለምንድነው ያ ስሜት የተሰማን የሚለውን በደንብ ራሳችን እንድናውቅ በደንብ ማወቅ ያስፈልጋል ከዛም ባለፈ ብዙን ጊዜ ከዚህ ከስሜት ጋር በተገናኘ የሚወዳ በጣም ስሜታዊ እንድንሆን የሚያደርጉ ነገሮች ውጥረትና ጫናዎች መብዛት ነው አንቤት ላይ ቁጣችን በስራ ቦታ ላይ ቁጣና ሌሎች ምናደርገው ምንድነው የስራ ውጥረት ይኖራል የተለያየ ጫናዎች ይኖራሉ እነዚህን ጫናዎች መቆጣጠር ሳንችል ስንቀር ወደዛ እንሄዳለን ወደ ስሜታዊነት ልን እንችላለን ነገር ግን ሁሌም የሰው ልጅ በህይወት ውስጥ ሲኖር በውጥረት በጫና ውስጥና በጭንቀት ውስጥ ይኖራል እነዚህ ደግሞ ጤናኛም ጭምር ናቸው ጤናማ ውጥረት እንድንሰራ የሚያደርገን ነው ስለዚህ ጫና አንዱ የህይወት አካል ነው በተለያየ መንገድ ጭንቀት ያጋጥማል ጤነኛ ማድረግ ይገባናል ስለዚህ እነዚህ ስሜቶችን በደንብ ማወቅ ያስፈልጋል ከዛም በተጨማሪ ግን ራስን ከማወቅ ጋር ወደ ውስጥ መመልከት ራስን መመርመር በየጊዜው የሚሰማን ስሜት ማዳበሪያስ ማየት ያስፈልጋል ምን አይነት ስሜት ነው የሚሰማን ስሜት ያያየን የመዘነን እንድናዳብር ራስ መገምገም ያስፈልጋል ሰዎችን የማን ይሉኛል እናልባት ከሰዎች ምናገኘው በጎ ነገር ይኖራል እንዳስተያየት የሚሰጠ ነገር ይኖራል ሰዎች ራሳቸውን ለማዳበር ከፈለጉ ማየት ከልጆቻችን ጭምር ከቤተሰቦቻችን ጭምር በአካባቢያችን ካሉ ሰዎች ጭምር ራስን ማየትና ከፍ ማድረግ እንከኖቻችን በደንብ ማየት እንዲመቸን ነው ስለዚህ ወደ ውስጥ ማሰብ ከሰዎች ጋር ያለ መስተጋብር በጎ ማድረግ ከሰዎች ጋር ያለ መስተጋብር ምን ይመስላል ከሰዎች ጋር መስተጋብር ደግሞ ስንፈጥር ምን ነው በመደማመጥ ነው እንግዲህ ጤናማ ተግባቦት ሲኖረን በሰዎች ቦታ ሆነ ነገሮች መረዳት ስንጀምር ከዛም ባለፈ ስሜታችን ይሄ የስሜት ወይም ደመነፍስ የሚባለውን ስሜት መምራት ስንችል እንግዲህ ሰው ትልቁ ራስ መምራት ይችላል ነው ስሜት መምራት ይችላል ወደ በጎ ነገር ከስሜት ይልቅ በመካታዊነት ሲሄድ ነው ስለዚህ ራስን መመርመር ራስን ማወቅ ያስፈልጋል ከዚህ ጋር በተገናኘ አድማጮቻችን ተመልካቾቻችን እያነሱልን ነበርና በተለይ ከአዲስ አበባ የደወሉልን አድማጫችን ከጉርምስና ጋር በተገናኘ እያነሱልን ባህሪያቶች ወይም የስሜት ለውጦች ነበሩ ስለዚህ እያንዳንዱ የሰው እድገት ላይ የሰው እድገት ስንል ከማህፀን ጀምሮ እድገት የሚጀምረው በተለይ መዳበር የሚባለው በተለይ ከተወለደ በኋላ ደግሞ የምንመለከት ከተወለደ ጀምሮ እስከ መጨረሻ ህይወታችን ዘመን ድረስ በእያንዳንዱ እድሜ ደረጃ ላይ የባህሪ ለውጦች አሉ አብሶ ደግሞ በጉርምስና ወቅት ላይ የስሜት ለውጦች የስነ ልቦና ለውጦች ይከሰታሉ ይህ ተፈጥሯዊ ነው ስለዚህ ልጆቻችን ቀረብ ብለን ተግባቦት ማድረግ ጤናኛ ተግባቦት ማድረግ በዚህ በእያንዳንዱ እድሜ ደረጃ ላይ የተሰማት ስሜት ምንድነው ያ ስሜት ለምን ተፈጠረ ያቻ ግፊት ይኖራል በዛ እድሜ ደረጃ ላይ ወጣቶች ራስን ከፍ ማድረግ የሚፈልጉበት ወቅትም ጭምር ነውና ያ ነገር ማየት ያስፈልገናል ከላሊበላም የደወሉት አድማጭ ተመልካቻችን ያነሱ ነበር የልጃቸው ያለው ነገርና ይሄን በደም ማየት ያስፈልጋልና የስነ አይምሮ ሐኪሞችን ማማከር ያስፈልጋል በደም የሚያነሷቸው ምልክቶች ከዚህ ጋር የሚያገናኙ ነገር ሊኖር ስለሚችሉ ቀረብ ብለው ከአካላዊ ምርመራ ባለፈ ከአይምሮ ምርመራ ላይ በየቦታው ስለሚገኙ አዲስ አበባ ባህር ዳር መጥቶ እንደነበረም ያነሱ ነበርና ስለዚህ ሂደው የሰከተሪ ሐኪሞችን የአይምሮ ሐኪሞችን ቢያማክሩ እንደውም ብዙን ጊዜ ከሌሎች በሽታዎች ከሌሎች ህመሞች በበለጠ በደም በቀላሉ ሊታከም የሚችለው የአይምሮ ህመም ነውና ወይም ደግሞ የዚህ መረበሽ ሁኔታዎች ነውና ማየት ያስፈልጋል ምልክቶችን በደም ገልጾ በደም ማየት ያስፈልገናል የወጣት ነው ብለው ይጠየቁልን የስሜት ለውጦች ይታዩብኛል የሚል ሐሳብ አንስተውልናልና እነሱ በደም መመልከት ስሜት ለውጦች እንደምንድነው ከመረበሽ ከድብርት ጋርና ሌሎች ከፍ ካሉ ነገሮች ጋር የሚገናኙ ከሆነ ራስን ማየት ቆም ብሎ መመርመር እንዲፈጠር ያደረገባቸው ነገሮች በዙሪያቸው ያሉት ነገሮችን ማየትና እንደው ከፍ ያለ ችግሮችም ካሉ በአካባቢው የሙያዊ ግዛዎችን ማግኘት መልካም ነው ይያስ ነው ጥሩ ሐሳቦችን ያነሳ ያው አበበ ከስቴ የደወሉት ያው ወጣት ስሜቴና ሐሳቢ ተቀያይሯል ብሏል ስሜቴና ሐሳብ እንደተለወጠ መረዳት ራሱ አንድ የመጀመሪያ ደረጃ ስለሆነ ከዚህ ቀጥሎ ያሉትን እንደ ክህሎት ያነሳናቸው አንተም ያነሳቸው ማሳደግ የሚገቡን ክህሎቶች ኖራሉ በዙሪያችን ደግሞ እንዲህ አይነት ነገሮች እንዲፈጠሩ ያስቻሉ ግላዊ ማህበራዊም ክስተቶች ካሉ እነሱን ማረም እና መመልከት
ለማጽዳት መሞከር ብሎ በህይወታችን ውስጥ የገጠሙን አዳዲስ ነገሮች ካሉ እነዛ ለውጦች ጫና መጣው ከሆነ እነዛን ጫናዎች ለመቋቋም ለመወጣት ጥረት ማድረግ ጥሩ ነው። በተለይ የትምህርት ፍላጎቱ ጋር የተያያዘው እንትን ትምህርት አንዳንዴ ጫና ሊፈጥር ይችላል። ወይም ደግሞ ልጁ ከሌሎች ጓደኞቹ ጋር ከነበረው ተፈጥሯዊ ነገር ትምህርቱን ያየበት ውሎን የተመለከተበት ብሎም በድገት ለውጦች አማካኝነት የሚመጡ ክፍተቶች ሊኖሩ ስለሚችሉ ያ ተፈጥሮ በራሱ ክፍተት ባይሆንም ተፈጥሮን ምንረዳበት ግን የተለያየ ነውና እዛ ላይ ያሉ ስሜቶች ካሉ አሁንም ቤተሰባው የሆኑ ክትትሎቹ ድጋፎቹ ለተማሪው ቢደረጉለት ጥሩ ይሆናል። ከላሊበላ ያነሱትም ሐሳብ ሰፊ ናቸው። እነዚህ ከስሜት ጋር የሚያያዙ ብቻ ሳይሆን ሌሎቹ ከሱስ ተጠቃሚነት ጋር አብዝቶ መጠጣት ሐሳብን መቀየር ስሜቶች መቀየር ከነበረበት አቅም የመቀነስ አይነት ሁኔታ ስላሉ እነዚህ ከስነ ልቦና ድጋፎቹ ባለፈም የሳይካትሪ የስናምሮ ሐኪሞች ጋር ቸክ የማድረግ ወይም ክትትል የማድረግ እንደሄዱ ምርመራዎችን የማድረግ አይነት ተጨማሪ ድጋፍ ቢደረግ ጥሩ ነው። ሌላም አድማጭ ደውለውልናል። ከፍሬው ከደውለው ነበር ሐሳባቸው ተቋርጧል። ያው መደማመጥ አልተቻለም። ስለ ደውሉልን ስለ ተሳተፉ ግን በጣም ነው ከልብ እናመሰግናቸው። ስለዚህ በአጠቃላይ ስሜት እጅግ አስፈላጊ ለሰው ልጆች መኖር ጥሩ ተግባቦትን ፈጥረው ለመኖር የሚያስችላቸው ብቃት ስለሆነ ሁላችንም የስሜት ብስለታችን ማሳደግ እንደሚኖርብን ነው በዚህ ቆይታችን የተመለከትን። የሻምባውም ሰፊ ዝርዝር ሐሳቦችን ስለሰጠህን ከልብ ነው እናመሰግን። ክብራትና ክብራን ተመልካቾቻችን በእያላችሁበት ሆናችሁ የተገጾች ፕሮግራማችን ስለተከታተላችሁ ከልብ ነው እናመሰግነው። አርያም የጉዞ ወኪል ኃይለ ሚካኤል የወንዶች ልብስ ዲዛይነርና ዶክተር ክንድየን ድሪስ የጥርስ ስፔሻሊቲ ክሊኒክ የህይወት ገጾች አጋሮቻችን ናቸው። ሙሉ አዳም ታምሩና የሻምባ ወርቄ ከሙሉ የስቱዲዮ ቴክኒክ ባለሙያዎች ጋር ሆነን በእንደዚህ አይነት ሁኔታ ፕሮግራማችን ወደ እናንተ አደረስን። ስለተከታተላችሁን በድጋሚ እናመሰግናለን። በሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ሰላም ጊዜ ተመኝተንላችኋል። ጤና ይስጥልን።